ቲክቶክ ከፈትኩ ማለት ነው። እና እንትኑ ቶሎ ነው ትሬንድ የሚሆኑ ምናምን ቪዲዮዎች እና ለማስተዋወቅ ነው አሪፍ ነው ምናምን ብዬ ከፈትኩና አንድ በቃ ማር ቁጥሩ ነው ለሸመደርኩት የሆነ ቁጥር ነው ስም አይደለም ዩዘርኔሙ ክረጅም ቁጥር ነው በቪዲዮዎች ሁሉ እየተከተለም ይሰድበኝ ምንም የለውም በቃ ሰላምን ብል ይሰድበኛል ምንም ብል ይሰድበኛል ከዛ ደግሞ እንትን ከአፖች ጋር መምቶሎ አረግባባም እና ሰውዩን ብሎክ ለማድረግ ማለት ነው ዩቲዩብ ላይ ሄጄ ቲክቶክ ላይ እንዴት ነው ብሎክ ቢደረገው ቤትን ሰዎች ጋር ምናምን ነገር ዜክስም ያደርጋሉ ቅርብ ጊዜ ሁላ ዜና ወጥቷል የሚገርማችሁ ነገር በግ የደፈረው ሰውዬ ምናምን አምስት ዓመት ተቀጣም ነው አልሰማችሁ ወይኔ በጓ እላ ከፍየል ከአህያ ጋር ምናምን ያደርጋሉ የሚል ወሬ ነገረኝ እና ሲሪየስሊ ምን አይነት ነገር ነው ይሄ ምለ በሃይማኖት ያለው ቆይቶ እንጂ ይሄንን ወሬ ነው ይሄንን አይ በጣም ወይዴና አርቲፊሻል የሆኑ መንገዶች ያስፈልጋሉ በጣም ከባድ ነው አለ የሆነ አይፍቅ አረበለም ተብራራውሽ እኔ የለውበት በዚህ ላይ አይ ጆታ ላይ የለውበት አሲ አመጣውኩ ደሞዛችሁን ጥፍ ማድረግ ትችላላችሁ አሁን ያላችሁበት ታይ መጥናችሁ መለወጥ ምንጩ በመንፈሳችሁ እናንተ እንደመንፈሳችሁ እና መንፈሳችሁ እንትን ነው ለቀቅ አርጉት እና ሌላ ስራ ፈልጉ አይነት ነገር ብሏት ጣላችሁ ስራው አሁን ያላችሁበትን ስራ እና ለሷ እንደማይገባት አመነች ለየተለየ ሱፐር ፓወር እንዳላት ምናምን ነገር ነው የምታምነው ምናምን ነገር ስራ ማቅረት ጀመረች ማርፈድ ጀመረች ጭራሽ የተስተታተን ይሄኛው ስራ መስራት አልቻለችም አሁን ያለችበት እና እንደለቀቀች ምናምን አቃለሁ ቅርብ ሰው ነው ማውራ እና ይሄንን ኤክስፒሪንስ ላይ ነው ነሄ ያስቸግር አይ ስራ አጥነችው አዎ ምን እንደዛ አይገኝማ ፐርፎርማንስንም ሲሚያዩ ሰዎች ምናምን አሉ ወይ ዛሬም ትከበዛላችሁ ወይ በጣም ኮሜዲ እንትን ካላችሁ ልምድ ሳይሆን ፓሽን ነው አ ልምድ ብዙ ሰው የለውም የሚያስቅ ነገር የሚያስደስት ነገር ማንም ሰው ይወዳል ማንም ሰው ይወዳል ግን ይሄ ስክሪፕቱን ለምሳሌ ለማየት ግን ፍቃደኛ ላይሆን ይችላል ያለቀውን የሆነ ገና እየተሰራ ያለውን ነገር እየተሰራ ያለውን ማየት የሚፈልግ ሰው ላይኖር ይችላል ቻርጅ ፓንች ላይኖች ምናምን ብቻ ወይ ልኬልችን እስኪ ማስተካከል ምናምን ምን ሰራቸው ልንመርጣቸው እነሱ ፓንች ላይኖች አለች የሆነ ቻፕ ምንጽፍባት ዝም ብሎ አሁን የሆነ ታክሲ ውስጥ ምናምን ይመጣልሃል አይዲያ እሷን ምናምን ልትጽፎ ትችላለ በአፕ ነው ትንቀሳቀሱት ዴታደስ ዘመኑን ያማከለ ኮሜዲ ነው እኛም ደግሞ ድጋፍ እየሰጥን እኮ ነው ይገርማል እኛ ኮሜዲያን አፕ ስሩ አያሰሩንም እንጂ ምን አይነት አፕ ቢሆን ነው ግን አሪፍ አሁን እየተጠቀምኳት ያለሁት ምን መሰለች ሪካርድ ታደርጋለች ድምጽ እና እንትንም ስክሪፕትም መጻፊያ ቦታ አላት ሶ አንዳንዴ እንዴት እንደምትለው ይመጣልሃል እንትኑ ማለት ነው የሆነች ላይን የምታስቀዋ ላይን እሷ ትሆናለች እና አባባልህም ማለት ነው ምን ዴሊቨር የምታደርግበት መንገዳ እና በኋላ ቤት ገብተህ ግን እንዴት ነበር ልለው ያሰብኩት ወይ ይጠፋብሃል ስለዚህ እሷ እንዳይጠፋብህ ሪካርድ ታደርጋታለህ ማለት ነው እስከ መጨረሻው ይቀመጥልሃል እንትን ብሎ ለኮሜዲያኖች የተሰራ አፕ ነው ማለት ነው? አዎ ስታንድ አፕ ኮሜዲያኖች የተሰራ አፕ ነው ብሎ ስሙ ሌላ ሰው ሜቢ ይጠቅመ ይችላል በሚል ማለት ነው ምንድን ነበር ስሙ ስታንድ አፕ ኮሜዲ ምናምን ፎር ስታንድ አፕ ኮሜዲያን የሚል ነው እንትን የሆነ እናንተን ያገኘኋችሁ በነገር ላይ የሆነ ኮርስ ይሰጥ ነበር በፖድካስት ኮሜዲ ማለት ነው እና እዛ ውስጥ ገብቼ ለመጀመሪያ ጊዜ ፖድካስት የሚሰማሁት ያኔ ነው እና እየሰማሁ ግን በአማርኛ የሚሰራ ሰው አለ ፖድካስት ምናምን ብዬ አምሃሪክ ፖድካስት ምናምን እያልኩ ሰርች ሳረግ ነው እናንተ የመጣችልኝ ማለት ነው እና እዛ ላይ ነው ይህንን የሚሰሩ ሰዎች ናቸው ሰጀስት ያደረጉት አፑን ያገኘሁት ማለት ነው ያሳያችኋለሁ አሪፍ አፕ ነች በጣም ብሩክ ጀመርክ እንዴ እንኳን ደህና መጣችሁ ገብቷል ስኬት እንደገባ ባናቅ አይ የሆነ ቫይብ ውስጥ እንድትገቡ ነው እስከዛ ድረስ ለጠቅላላ መረጃ መብራት መጥቷል ዋናው ስቱዲዮ ቤታፕ ተስተካክል ብንጠብቅ ኖሮ ዲፌንስ አልነበረውም ማለት ነው ያው ግን ለማንኛውም እዚሁ ስለጀመረ ዝም ብለህ ኦፍኮርስ ማን እንደገና ነቃቅለህ ዛመት ያው ሁሉ ኪሎ ሜትር ማን ይሄዳል ማን ይሄዳል ያው ሁሉ ኪሎ ሜትር ሀገር አቋርጠን የመጣ ነው እዚህ ድረስ ግን ይሄ አሪፍ ይመስለኛል ፀሐዩ
አዎ ያን ላይቲንጉ ኮንሲስተንስ ስላለ ነው ውጪም ነው ምናምን እንግዲህ ኤዲተሩ ይመሰጥበት ይሻላል የምር ማለት ኤዲተሩ ይመሰጥበት ይሻላል አይ አንተ ምትቸኩላለህ ምትሄድበት አረ እኔ ለምሳሌ ጋብዛችሁኝ በተለይ ንፋሱ ምናምን ስለዚህ ነው እኮ እኔ ብንሄድ ይሻለኛል እኔ እንዴ የተበላሸ የልጁ እንት ማበላሸ ካልፈለጋችሁ እስኪ አሁን ንፋሱ ሲገባ እንዴት ነው ይገባል እሱ ማንፋሱ በጣም አለ ይስማኛል ተው እንጂ እውነት ይጫሉ ወፎች ምናምን ወፎቹ አይደብሩም እሱ እንኳን አው የሆነ ባክግራውንድ እንትሎ ብላ አፕለ እኔንንን እንነቃቅል ነው ማለት ነው ምንም እንነቅላን እንዲያመጣው ስላር ኦፍ ወርክ ማለት እንደገና እዛ ሴታፕ ምን አረጋው ነው አስቡ አይ ዛንጉይዛ የተለመደ ሴታፕ አይደል እንዴ ምንድነው ታረጋ ያው ነው it takes the same amount of time to ለምሳሌ አንደኛ ምንድነው ታቃለ ላይቲንግ ጉድራክ ልክንትኑ ስትጨልም ፀሐይ ስትጨልም ምናምን i have to adjust ከዛ በኋላ ኤዲት ሲደረግ የተለያየ ፊልተር ነው የሚጨመርበት እውነት ለአንዱ የተጨመረው ለአንዱ አይሰራ እውነት ነው አውሮፕላን አይ እንዴ እንዴ የምን ስፍና ነው ዳግ መጥተናል ስንቴ ነው ይነገር እሺ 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 ባይ ዘ ዌይ ገብቷል እሺ እንት ባል አዎ መጥቷል ስንቴ ነው የምነግረው ስታገረና ገብቷል እና አይውላችሁ ለእናንተ ስንል ነው የሁሉ ነገር ደግሞ ያንከራትስኛል እንግዳ ብሎ ይሁን እንደገና ወንዝ ልንሻገር ነው እንግዲህ ጉግስ ያጫው ሶለ ስክስ ባለፈው የገና ጨዋታ ስንጮስ ነበር ቼክ ለማድረግ ነው እሺ እንኳን ደህና መጣችሁ እንኳን ደህና ቆያችሁ አዎ ቅድምም ተባብለን ነበር ምን ድጋሜ በድጋሜ ነው ባዲ በተለየ ኢንቫይሮንመንት ስቱዲዮ ለተሻለ ስቱዲዮ ለምዱብኝ የበጀት አመት ልል ነበር እንዳለ ምንድነው እና ሳቋል ተሰካሚ አንተ አይ አይደል ይሄ ነው ስራይ ለማንኛውም አሁን ባላኩ ስራ የለኝም ይያክሎ ከተሰካው አለ እስቲ አውራ ተው በእናትህ እውነት እየመጣ አይደለም ያንተ ድምጽ አይ ስዌር እሺ ዳይሬክተሩ አሉ ደደ በርቱ አሉ እሺ እንደዚህ ምተውስ እሺ አመጡ ያው ሙዲዝ ብናል ዳይሬክተራችን ያው ከዚህ ወጣ መጣሪ ነው እንደ ድሮ ካሴት አይ ዛሬ ትልቅ እንግዳ ይዘመተናል በሎ ራሳቸውን ያስተውቁ ተጣጣን ጀምረ ቆይ ተጣጣን ተጣጣና ራስ ያስተውቀ ትልቅ ክራም ይስማማ ዳይሬክተር ያው ትልቅነቱን የሚናገሩ ሰውዬው ራሱ ነው ብዬ ዝም ያልኩት አይ ታዳጊ ነው ታዳጊ ለማድረግ በሚጥር ሰው አዎ አይ ራሴን አስተዋውቅ ግን ለማያውቁ ሰዎች ሙአዝ ጀማል እባላለሁ ስታንድ አፕ ኮሜዲያን ነኝ ስታንድ አፕ ኮሜዲ ሰራለሁ ፕላስ ኢሳት ላይ አይታችሁ ልታቆት ይችላልች ኢሳት ላይ አንድ በየአይነቱ የተባለ ሹአልን የጾም በየአይነቱ አንዳንዴ ፍስክ ምን ነውራበት አለ ጾም ሲገባ ነው ግን የተጀመረ አገሪቱ ጾም ውስጥ ስትሆን ላንገና ሀገሪቱ ነው የድሜ ልክ ነው የድሜ አውዴ ማይፈሰክ ጾም ውስጥ ነን ያለ ነው እውነት ኢሳት ውስጥ እሱን ሰራለሁ ሌላ ምን አለ ማዚያ ነው እና አሁን በቅርብ ደግሞ የራሴን ዩቲዩብ ለመጀመር ተፍተፍ ያልኩ ነው ጀምር ያለው ነው ለመጀመር ጀምር ያለው ኮንሲስተንሲ ሆነ እንደናንተ የጠነከረ ስራ ገና ነው በሂደት ነው አስተውቂያል ስራ እንዴ አትችላል አዎ በቃ ሙአዝ ጀማል እንት ሊንክ ታስቀምጣላችሁ መሰለኝ አዎ እሱን ያስቀምጣሉ እዛ ላይ መጣ ሰብስክራይብ አርኩ ኮሜዲዎች ምናምን ታያላችሁ አሪፍ አሪፍ ጆርናሊዝምም ሰራለ አዎ ዜናዎች ምናምን ነገር ግን ሂውመር ነገር ለመከላከል እየሞከረ ይጥንክር ያለው ነው አይደል ዜናው ጠንካራ ይሆናል ግን ምናቀርብበት መንገድ ዘንንት አይነት ነው ትሬቨር ነው ትሬቨርን ጆን ኦሊቨር የምታቁት ቆይ የፖለቲካል ሳታየር ሳታየር ነገሮች ማለት ነው አዎ በጣም ሃርድ ነው ኢትዮጵያ ውስጥ አይከብድም ኢትዮጵያ ውስጥ እየተባባለ ለገባ ነው እስካሁን አልከብድም ለምንድነው ማይከብደው አሩ ነው ተቀባይነት ላይ ያስቸግራል በጣም ያስቸግራል ምን ነው የሚያስቸግረው መሰለ ምንድነው ይሄ ልጅ እየሰራ ያለው ዜና ነው እየነገረኝ ያለው የቀለደ ነው አሁን የሚያወራው ነገር የምር ተፈጥሯል ወይስ አልተፈጠረም ማለት እሱ ለመቀበል ያስቸግራል ሰው ደግሞ እንደወረደ ነው የሚቀበለው አንተ እዚህ ሐሳቦችን ፊልተር ማድረግ ምናምን
የሆነ ጊዜ ትዝ ይለኝ እንደሆነ እኛ ፖድካስት ላይ ያወራን ትልቅ ፖለቲካል ፊገር እርሳቸው ብለን ማውራት ተሳሳተን አይደለም ሙድ ይዘ ጀለስ ጀለስ አለን ሰውዩ ማለት ከዛ እንዳልነው ታወቀንና በቃ በጀለስ ቀጠሉ ማለት ምን ታረጋለ እንዴ እዛ እነሱ ያው ምንድነው አንተ ጀለስ ትላለህ እንዴ ቆሎ ጓደኛ አቋ አይደለም ምናምን ነገር ግን እንደዛ ነው እኔ አልስማማም ጀለስ ነው ናቸው አው ናቸው መሆንም አለባቸው አው ማለት ሳቹም ያው እየሰሙ ከሆነ ጀለስ ናቸው ደስ ይላቸው እንዴ ጀለስ መሆን ነው ያለባቸው አይደል እሱ ነው ያጣ ነው ባለፈው ራስ ከሰው ጋር ፎቶ ይነሳሉ ምናምን አይደል የሆኑ ሰርገኞች ጋር ያው ፍሬንድሊ የሆነ እኮ አይደል የሆነ ጓደኝነት አጣቀላዩ አጣቀላዩ ነው ጭራሽ ጀለስ ያላችሁት አው አላውቅ ነበር አታ ታክላዩ ማጀለስ ናቸው አረ ጀለስ ናቸው ጀለስ ናቸው ማለት እሳቸውም ከእንደዚህ አይነት አንግል ነው የሚያዩት ብለን ነበር እኛ የምናስበው አዎ ይሄ እንትን አይደለም የእናንተ ፎርማትም አይደለም እኔም ለመስራት አሁን እየሞከርኩ ያለሁት ነገር ይስክታለው አለበለዚያማ ክቡር ጠቅላይ ሚኒስትር ዶክተር ምናምን ማለት አለበት ዜናውን ያልቅ ነው በቃ እንትናቸውን እየተናገርክ በቃ ስልጣናቸው ስልጣናቸው ምናምን ክቡር አቶ ዶክተር ምናምን ይያልቅ ዜናው ያልቅ አንተ ይላል አሁን ኮሜንት ላይ አንተ ገና እንትን ሳጠርግ መጀመሪያ ቁንጣን ቀይር ነው ቁንጣን ቀይር ለፍቶ መሰለኝ ዶክተር ማረግነቱን ያገኘውና እስኪ ብላ ምናምን ይሉኛል እኔና አንዳንድ ኮሜንት ላይ ወይ መጀመሪያ ብረም ብላና ኢትዮጵያ እንደምንወረሳችሁ ምን ልብላ በየአይነት የተባለ እስኪ ብላ አንድ ያው ፕሮግራሙ ላይ ታችሁት ከሆነ አንዳንዴ ቀጥታ የሰው ስም እንጠራለን ምክንያቱም ድርጊታቸው ምናምን ስለሆነ የምናወራው እና ክሪቲሳይዝ ምንላደረግ እንችላለን ምናምንና የሚጠሩት ሰዎች ደጋፊዎች ወይ አንዳንዴ ደስ ይላቸው አንዳንዴ በጣም ሊቀየሙ ይችላሉ እና የሚመጡት ኮሜንቶች ግን በቃ አዝናኝ ናቸው እኮላተፋለሁ እኔ እና በወሬ መሀል ረ ማለት አልችልም በጣም በፍጥነት እያወራሁ ከሆነ ሳይ ችግር ለብቻ ይላሉ ለብቻ ሁሉንም ይችላሉ በረከት ስለዚህ ልንል ነው እንደዚህ በርበር ይላል እኔ በጣም እየፈጠንኩ እያወራሁ ከሆነ ግን ደረ ምናምን ፊሎች እንት ይላሉ ዋጥ ይደረጋሉ እና አንዱ እስኪ መጀመሪያ ረበል ትክክል ረር ያርገና ደግሞ እንደዚህ አይነቶች ናቸው ቢሰሙ ሁላ ስክሪንሾት አድርጌ ይዤው ለሰዎች እያሳየሁት ይሄ ምን ያህል ይበሳጭ ነው ማሳየት ይቻላል እስኪ ረበል ርር ያርገና ምናሚል ኮሜንት ነው ብዙ ጊዜ አሁን ስታንዳፕ ኮሜዲ ላይ ቀልድ ምናምን ትሰራ ዩኑ ማይነኩ ቶፒኮች ልትነካ ምናምን ትችላለህ ከዛ አንግል የገጠመ ምናምን የለም ካንስል ካልቸር ምናምን አንተ ላይ አልደረሰብህ ኢትዮጵያ ውስጥ ነው ሶ ስታንድ አፕ ከማየት ነው መጀመሪያ ጀመርኩት እና እኛ ጋር ገና ነው እንዴ እንደ ሮል ሞዴል ማምን ልትከተም ትችል ይችላል እና እኔ እማያቸው የነበሩት ስታንድ አፕ ኮሜዲያኖች በጣም ኢንፍሉዌንስ አድርገው የነበሩ ወደ ራሴ ስገባ ማለት ነው እና ኢንፍሉዌንሱ ከ ቶፒኩም ነው የሚነሳው እና መጀመሪያ ያነሳሁት ሴክሹዋል ነገር ነበራቸው ቶፒኮቹ ማለት ነው እና ቆራርጠውት ቲክቶክ ላይ ለቀቁት ነበር ያለበርኩም የለቀቁት እና የነበረው ስድብ በቃ ብለ ቲክቶክ አሁን በጣም ነው የምፈራው እኔ ሰው አዎ እንደ ቲክቶክ የሚያስፈራኝ ስለ ሚዲያ የለም በፍጹም ማለት ነው ስድባችሁ ማለት አረ በለው እምል አንድ ደቂቃ ነበር እንደውም ያኔ አሁን ነው የጨመረው መስተካከል እና ቪዲዮዎቹ 30 ሰከንድ ምናምን ናቸው የሚጻፉት ስድቦች ርዝመት ግን እውነት እሱ ስታነ በ5 ደቂቃ ነው ይፈጅብ ይችላል ረጃጅም ስድብ ነው የገባሁት ለሚሉት የሚጻፉ ነገሮች አዎ አብዛኛው እንደዛ ነው አረ በቃ እና ደሞ መመላለስ ምናምን አልችልም እኔ አረ ከተመላለስክማ ያንን እንደ ነዳጅ ለማት ተጠቀሙ ሞከርኩላ ላለዝብ ማለት ነው ስለ ቲክቶከሮችም ስለ ኮሜንቶችም ቀለድኩ በፍጹም የሚመለሱ አይደሉ እነሱ እኮ ማለት ፊታቹ አይታይም ስማቹ አይታወቅም የፈለጉት ነገር የሆነ ቁጥር ነው 25 ኤክስ ምናምን የሚባል ሰው እየመጡ በቃ ሙልጭ ማለት ቤተሰብ ሀይቀር ጓደኛ ሀይቀር ሲታረስ ይሄኔ እኮ ወይ የሆነ ጻድቅ ልጅ ነው ወይ የሆነ በቃ የ50 አመት አዛውንት ነው በቃ ላይፍ እየሰለችው ከዚህ ሁለቱ ውጪ የለም እንደዛ የሚያደርጉ ሰዎች ቲክቶክ ከፈትኩ ማለት ነው እና እንትኑ ቶሎ ነው ትሬንድ የሚሆኑ ምናምን ቪዲዮዎች እና ለማስተዋወቅ አሪፍ ነው ምናምን ብዬ ከፈትኩና
አንድ በቃ ማር ቁጥሩን ነው ለሸመደርኩት የሆነ ቁጥር ነው ስም አይደለም ይዘርነው ክረጅም ቁጥር ነው በቪዲዮዎች ሁሉ እየተከተለ ይሰድበኝ ምንም የለውም በቃ ሰላምን ብል ይሰድበኛል ምንም ብል ይሰድበኛል ከዛ ደሞ እንትን ከአፖች ጋር መምተሎ አረጋባምና ሰውዩን ብሎክ ለማድረግ ማለት ነው ዩቲዩብ ላይ ሄጄ ቲክቶክ ላይ እንዴት ነው ብሎክ ቢደረገው እኔ ተቃቀም ታክ ነበር እሱ አሰለ ማለት ወራት በጣም ያስጨንቁ ሰዎች አሉ በተለይ ቲክቶክ እኔ ዩቲዩብ ላይ ፌስቡክ ላይ እንደው ፌስቡክ ላይ በጣም አሪፍ ሰዎች ናቸው ለኔ ያሉት እኔ ጋር ሰርክሉስ ዩቲዩብ ላይ ይቀንሳል ለዘብ ይላል ይሄ ቲክቶክ ከባድ ነው አይ ዩቲዩብ ላይ ኮሜንት የሚያደርግ ሰው አትሊስት ኮንተንትን ሙሉን አይቶት ከዛ ተረርቶ ምናምን ሊኮሜንት ሊያደርግ የሚችለው እንዳልከው ግን ቲክቶክ ላይ ይሆነች ትንሽ ነገር ስለማይ ኮንቴክስት አይኖርም ስለምን ይያወራ እንደነበረ ምናምን ከዛ ያቺን ይዝና ግን የምር የሆነ ኮንቴንቱን ይመስላል የሚሳደቡት ነው እንትን ነው ብሎ በቃ አመል ነው አዎ ምል በቃ በጣም ለመሳደብ ነው ያለው ደሞ አንድ ሰው ምናምን አይደለም ወይ ደሞ አንድ ኔጋ ብቻም አይደለም ምን በጣም ብዙ ቦታ እኔ ብቻ መስሎኝ እነዚህ ሰዎች ለምን እንደጠሉኝ ብዬ የሌሎች ሰዎችን ቪዲዮ ማየት ጀመርኩና ኮሜንቶች ማለት ነው ሳይ በቃ ዴ በጣም አምርሮ ነው ለድብድብ ነው የሚፈልጉ አይ እንደ ባካልማ ብታገኘው እንዲህ ምን አይበረከክዳል ለኔ ነው አይ ያንን ሰው ባካል ብታገኘው አይ ማድረግ ነው አይደለም ቪዲዮዎችን ሁሉ ነው አይደለም ስም የለውም በቃ እንደ ቢገስ ፋን ነው የሚሆንልህ አዎ ከዛ ግን ኮሜንት ላይ ምናምን ያው አንድ አንዶቹ ከሆነማ ስድቡን ስራ አረጉት አይደል እኔ አይመቸኝም ሮስት የሚባል ነገር እነት ኮሜዲያን ሆነ ይከብዳል ኖ ሮስት ይሄኛው አሁን እየተሰራ ያለው ሮስት አይደል ልክ አይደለም ሮስቶቹ አሉ እኮ ውጭ አገር አሁን ምን ናቸው በጣም ኮሜዲ ናቸው ከባር ናቸው እነሱ አይከብድም እኔ ምን እነሱ በጣም ፐርሰናል በጣም ፐርሰናል ሊሆን ይችላል ማለት ግን አርት አላቸው እነሱ ይሄ የፈጠጣ አይደለም ይሄ ዝም ብሎ መሳደብ ነው ኮሜዲ እኔ በጣም ዘግናኝ ሮስት ልንገር እንትናን ፒስ ዴቪስን ታውታላችሁ እሱን ሮስት ያረኩት ነውና ጂም ካር የሚባለው ይሄ እንግሊዛዊ ኮሜዲያን ነው የአራማዘን ፊት ያለው እሱ ነው እንት የሚለው ፒስ ዴቪስን አባቱ 911 ላይ ነው የሞቱት ኦኬ ናይለቨን ይሄ እሳት አደጋ ሰራተኛ ነበሩና እሳት ሊያጠፉ ሄደው እዛው ነው የሞቱት ማለት ነው እና ጂም ካር እንትን ሲል ዛሬ ፒቲቪስን ሮስት ልናደርገው የመጣ ነው ነገር ግን በጣም ብሰዎች አባቱን ላይ ነው ሮስት ያርጋችሁ ያላችሁ አባቱ ኮ ናይለቨን ላይ ሮስት ያደረገው ኦኮ እዛ ተቃጥሏል ይሄ ዘግናኝ ነው ግን አያ ስቃል ይሄ ከባድ ስድብ ነው አርካለው ዳርክ ይመረ ለከን ዳርክ ራውን ስቃል አዎ ያው ሰዎች ሁሉም ዘግናይ ነው ራሱ ፒት የሚስቃል እኔ እዚህ እየተሰራ ያለው ሮስቶች ግን ካር አሁን ሰውየው አሁን ያልከው የሰጠው ኤግዛምፕል ሰውየው ዳይሬክትሊ እንትን አላደረገም የሆኑ ምንድነው የሆኑ ነገሮችን ተጠቅሞ ነው የተናገረው አረ በጣም እንትን ነው ሌርድ ነው ምናምን ኮሜዲው ይሄኛው እንትን በጣም ነው ደጋግሜ ነው ሁላ የሰማሁት ምለ ጆኩ የተሰራበት መንገድ የሚያስገርም ነው እና አርታለው ምናምን ምትደነቀበት ነው ይሄኛዎቹ በቃ እዚኛ ጋር አንተ እንደዛ ምናምን ነገር ነው ቆማ ማለት ብሉ የሆኑ ቃላትን ስላልክ ብቻ የሆነ ሮስት ነው የሆነ ይመስለናል አላ አይደል አዎ እና ነገር ነው የሆነ ስድቦች ብቻ መናገር ነው ይመስለናል እና እሱ ነገር ነው አይ ቲንክ በሮስት ምናምን የሚታወቁ ልጆች አሉ ቲክቶክ ያ አዎ ዩቲዩብ ላይማ እንጀራቸው የሆኑ ሰዎች ዩቲዩብ ላይም እንደኛው እናመጣለን አምጥ ዳን ያ ይፈር እኔ ነኝ የምሮስት እንደደረጉ መጥቼ እንግዳ ሲመጣ ፈጭፈናል አሁን ከመጣስ ለሶስት እኔ ተፋሽ ነኝ ካደኛ ሆናል በሮስት ለመደረግ አዎ ደረጋ ኤኒዌይስ አዎ መቼ ነው ጀመርኩ ኮሜዲ መቼ ነው ጀመርኩት አሁን ባለፈው ፌስቡክ ላይ ሚሞሪ መጥቶልኝ ነበር አንድ አመት ሆነ ምናምን ብሎ ከዛ አንድ አመት አሁን ሁለት ወር አልፈታለሁ ሚሞሪ ያከብታ አንድ አመት ከሁለት ወር ነው ስታንድ አፕ ማለት እንዴ ነው ጀመርከው ግን ላይክ እንዴ ነው የገባው ኦኬ ድሮ ወግጽፍ ነበር ኦኬ በደንብ ነበር መጽፈው አንድ 4 ኪሎ የሚዘጋጅ ፕሮግራም ነበር እሁድን በፍቄ ጋር የሚባል የአርት ልጅ ማምሰፍሰው እና በየ 15 ቀኑ እሁድ እሁድን ከፍቄ ጋር ተብሎ እዛ እናቀርብ ነበር ወግ ማለት ነው እና በጣም አሪፍ ሆነ ጽሁፍ እና በጣም ብዙ ወደደው እንደውም እናሳተምልህ ምናምን ሁላ ምናምን የሚሉ ሰዎች ነበሩ ግን እኔ አላመንኩበትም ፕላስ የሚመጣው ኮሜንት አዲሱ በውቀቱ ምናምን ሚል ነው እና በውቀቱ በጣም ነው መወደው የኔ በጣም የሚገርም ሰው ነው ምናምን ፈላስፋ ሁላ ነው ግን እዛ ውስጥ ትደበቃለህ ነገር እንደ በውቀቱ የሚጽፈው ልጅ እንደ በውቀቱ የሚያስቀው ልጅ ምናምን ሆነ እና እሱ አሪፍ አይደለም እንደ ሙአዝ ነው እንጂ እንደ በውቀቱ መሆን አልፈለኩም ብታገል መቀየር አቃተኝ
ምን ያንን ኮሜንት ማጥፋቱላል ቻልኩም እና ደግሞ እኔም አቀዋለሁ ይሄ ወግ ምናምን ነገር በቃ በደንብ እሱ ስለሰቀለው እና ደግሞ ወደ መጻፍም የገባውት እሱን አንብቤ ስለሆነ እሱ ኢንፍሉዌንስ አለ በቃ መውጣት አልቻልኩም። ኦኬ እና ይሄንን አንድ ጓደኛዬን ያወራሁት ቃሎቹ ምናምን በጣም አሪፍ ናቸው ማቴሪያሉ አሪፍ ነው ምናምን ስታንድ አፕ ሞክር ምናምን አለችና ብዙ አላይም ነበር እኔ በጣም ብዙ ስታንድ አፕ ኮሜዲያኖች ሰጀስት አደረገችኝ ሳያቸው በጣም አርቱ ገረመኝ እና ደግሞ እኛ ሀገር አለ መኖሩ ደግሞ በጣም ያበሳጫል ኮሜዲያኖች አሉ ኮሜዲያኖች ይሉም ይልቁ አይደል ኮሜዲያኖች ስታንድ አፕ ኮሜዲ ግን አይ ኮሜዲያኖች እዚህ ጉጉት ላይ እየመጣችሁ ሌላ ኮሜዲያን ለምያላችሁ ኖ ኖ ለምሳሌ ዴቭ ሲሰራ እኔ ከጀመርኩ ዴቭ ይሰራ እሱ ግን በስፔሻል ነው የመጣው ቀጥታ ማለት ነው እኔ ኦፕን ማይክ ላይ ዝም ብዬ ነው ያ 5 ደቂቃ 10 ደቂቃ መስራት የጀመርኩት የለም የሚለው እንትን የነበረው እሸቱ አለ ስታንድ አፕ ኮሜዲያን ነው የሚገርም ነው ሊያስቅቻል እሱ የቴስት ዲቤትብል ነው ዲቤትብል ነው እሱ ግን እሱ ብቻ ነው የነበረው ስታንድ አፕ ኮሜዲያን ማለት ነው እንደ ሀገሪቱ ኢሹ ሀገሪቱ ያለው እንትን የሚሰራበት ከዛ ደግሞ ካልቸራችን ምናም በጣም ብዙ የሚያስቅ ነገር መኖር ነበረበት እና ኮሜዲያን መኖር ነበረባቸው ግን የለም እና እንዴት አይኖርም ምናምን የሚል እና አርቱንም ወደድኩት ከዛ በጣም ፊሎሶፊካል ናቸው በጣም ትግል ምናምን ነው የሚያከናውኑበት ነው ምናምን እና እቺ ነገር በቃ በድፍረት ልግባባት ምናምን አልኩ ማለት ፈንድቃ ፖለቲክስ ሳተርዴ ያዘጋጃሉ እንትን ቅዳሜ እና እነሱ ጋር ኦፕን ማይክ ዝም ብሎ ሰጡኝ ማለት ያ 5 ደቂቃ ሄጄ አቀረብኩ ዴቭ የሚመክራት ምክራለች ዴቭ ሸፔል ስታንድ አፕ ኮሜዲያን ለመሆን ከፈለጋችሁ ጀምሩ ይላል ላይ መጀመሪያ ስቴጅ ላይ ታቁታላችሁ እቺ ነገር የኔ ናት ወይ አይደለችም ብላችሁ እቺ ነገር የኔ ናት ካላችሁ ታገሉ አንዳንዴ ፌል ያደርጋል አንዳንዴ በጣም ጸድ ይሆናል ሁላችንም የምናልፍበት ነው ግን የመጀመሪያ ቀን ስታቀርቡ ግን አይ ችግጭ ጾባ ከኔ ትልፍ ወይ ትላላችሁ ይነግራችኋል እናምና ሳቀርብ በቃ በጣም ተሰማኝ ኦኬ ይሄንን ነው መስራት ያለብኝ አልኩ እና መጀመሪያ እንደውጣ ግን ሳቁል አሪፍ ቤት ነው የፈንድቃ ክራውድ የፖለቲክስ ሰርቲ ክራውድ ጀመረም የተዝናነ ቆየ አው በቃ ግጥም ሰምቶ ሙዚቃ ሰምቶ ምናምን ነው የመጣው ቃልዶቹ አሁን ተመልሼ ሳያቸው አሉ ቲክቶክ ላይ ስቃሉ አሪፍ አሪፍም አላቸው እንዳልኩ የመጣሁት በትልቅ ኢሹ ነው በሴክስ ፖለቲክስ ነበረው ስለ ሴክስ ነው ኦኬ ሶ ድነግረው ነው ቃልዱን አይደለም ነግራቸው ኢሹ እኔም ማስበው ሪሊ የተከናወነ ያለን ነገር ማቅረብ አለብን ብዬ ነው ማስበው እና በዚህ እንትን በኮሜዲ መልክ ቀርቦ ወደ ኦዲየንሱ ከዛ ኦዲየንሱ ይወያይበት እንጂ ይሄ ተሰቆም ያልቅ ነገር ምናምን ሆነ የለበትም ብዬ ነው ማስበው ግን ሶ ዶርም 6 ኪሎ ነው የተማርኩት እና ያለው አንድ ከክፍለ ሀገር የመጣልኝ ስለ ሴክስ እንትኑ ኤክስፒሪየንስ ምናምን ዛ ሀገር ስላለው ነገር ምናምን ይወራል ከእንስሳ ጋር ምናምን ያረጋሉ ምን ነገር ነገረኝ እንን ሰምታችሁ ታቃላችሁ እሺ ከባድ እንደዚህ አይነት ቀንስ አሁን ኢትዮጵያውስ ከቤስን ሰዎች ጋር ምናምን ነገር ሴክስ ያረጋሉ ቅርብ ጊዜ ሁላ ዜና ወጥቷል የሚገርማችሁ ነገር ከበግ የደፈረው ሰው ይምናምን አምስት አመት ተጣጣም ነው አልሰማችሁ ወይኔ በጓ እላ ከፍየል ከአህያ ጋር ምናምን ያረጋሉ የሚል ወሬ ነገረኝ እና ሲሪየስሊ ምን አይነት ነገር ነው ይሄ ምለ በሃይማኖት ያለው ቆይ ተው እንጂ ይሄንን ወሬ ነው ይሄንን አይ በጣም በሌላ አርቲፊሻል የሆኑ መንገዶች ያስፈልጋሉ በጣም ከባድ ነው አለ የሆነ አይፍቅ አረበለም ተብራራው እኔ የለውበት ምን ይላል አሬ ጆታ ላይ የለውበት አሳ ያመጣውኩ ቀጥልሽ ሶ ከውስጥ አልጠፋም ነበር ይሄ ሐሳብ ኦኬ እና ፕላስ ከቨርጂኒቲ ጋር በተያያዘም ዲስከሽኖች አሉ አይደል ሁሌ እና ያለው ነገር ምንድነው ቨርጂኒ የሆነ ወንድ ሴቶች ይወዳሉ ወይስ አይወዱም ቨርጂኒ የሆነችን ሴት ወንዶች የምር ይወዳሉ ወይስ አይወዱም ነገርዮ ምንድነው በሚለው ላይ ነው እና የአምስት ደቂቃው ቤት አስበው ከጀማሪ ስታንድ አፕ ኮሜዲያን ይሄንን ይዞ ሲመጣ አስበው እና ሴት የተደረገው እንዴት ነው በእኔ የሚመስለኝ በእንደዚህ ነው የተከነባው እና ሴቶች
ኤክስፒሪየንስ ይሆኑን ይመርጣሉ ብያስባለሁ። ትንሽ ሪሰርች ምናምን ለማየት ሞከርኩ ምናምን ነገር እዚህ ጥያቄዎች ምናምን ሰዎችን ለመጠየቅ ሞከርኩ። ቨርጂን ይሆኑን ይልቅ ያልሆነውን ይመርጣሉ ሴቶች። ወንዶች አሁን ባለው ኢትዮጵያ ውስጥ አሁን ባለው ነገር ወንዶችም ቨርጂን ሴት ጋር እንትን ከመይሉ ያልሆነቿን ይመርጣሉ። ይሄ እየኖር ነው ያለው ነው እይታ ነው ይሄ አው ምናምን። ከዛ ፕላስ እንዴት ነው ሰው ቨርጂኒቲ የሚያጠው ምናምን ክፍለ ሀገር ላይ ይሄን ስቶሪ ሰምቻለሁ ምናምን ይሄ የእንስሳው ነገር ነው። አረ በእናትህ እሺ እሺ ከዛ ሶ ይሄንን ግን እንዲ ሰምቻለሁ ምናምን ከመለት ባለፈ ፈኒ መሆን ስለነበረበት ምናምን ሶ አንተ እንዴት ነው ቨርጂኒቲ ያጣው ልትሉኝ ትችላላችሁና እኛ ቤት ለባል ፍየል ተከስቶ ብሎ ያልቀምስ ኮሜዲ እና መሰከናለሁ ቪጂን ሞር እናችን ይዘው ቲክቶክ ላይ አወጣት እና ከኮንቴክስቱ ወጣ ነገር ምናምን እና በጣም በሃርድ የ5 ደቂቃ ስቶሪ ነበር ወደ 30 ሰከንድ አጥ እቺ 30 ሰከንዷን ብቻ ይዘዋት ወጡ እና ኮንቴክስቱ አሁን ባስረዳሁ መንገድ ኮንቴክስቱ ይገባዋል። እዛ የነበረው ሰው ኦዲየንሱ በጣም ተዝናንቷል። አንደኛ እኔም ቪዲዮን ብታዩት ይገባችሁ በጣም ነርቨስ ሆኜ ነበር። ኢሹም ስለሚያስተነግጥ አልጠበኩም ሪአክሽን ነው ያሉት ምናምን ነገር እና እሱ መደንገጣቸው ምናምን የመጀመሪያም ነው የመጀመሪያ ነው ስክሪፕት ለማስተዋወስ ምናምን ተታገላለ ቴክኒኮቹ ስለማጣቀ አሁን ሰው ያንሰት ተኩል ይሰራል ስታንዳፕ ያ 5 ደቂቃ ስታንዳፕ እንዳይጠፋብኝ ቀልዱ ላይ ነው ምናምን እና የሆነች ላይን ከተሳሳትኩ ማን ቢየ ነርቨስ ነበርኩኝ ምናምን በእንደዚህ አይነት ትግል ውስጥ ነው ያቀረብኩት። ግን በዛው ውስጥ ኦዲየንሱ በጣም ፈታ ብሎ ምናምን ነበርና ከጋ ቆሙም ማውራት ይከብዳል መጀመሪያ ጊዜ። አዎ በተለይ ሳትዝ ያያየምና አዎ የመጀመሪያህም ነው ምናምን ምን ይሉኛል በኋላ ላይ ከገባው ከመግባቴ በፊት እንዳልኩ ኢንፍሉዌንስ አርገውኛል ስታንዳፕ ኮሜዲያኖችና ምንም አይሉኝም እና ካንስል በለው ምናምን ቢሉ ታገላለሁ ምናምን ብዬ ነው የገባው። ልክ ስቴጅ ላይ ልክ እንደወጣው ምን ይሉኝ ይሆን ምናምን አልኩ ማለት ነው። ያው በጣም ካንስል ያስደርግ ነው ያልከው ነገር ፍየል በጣም በለተለኩ ግን እኔ የምታቀርቧቸው ሰዎች ምናምን ቫራይቲ ያላቸው ምናምን አይደል በዚህ ጉዳይ ላይ የምን ምን ላያጠና ሰው እንደሚቀርብ አላቅም። ግን የምር ይሄ ሳይኮሎጂ መጣናት አለበት እና ኢትዮጵያ ውስጥ ያለ ነገር ነው ፈኒ ብቻም አይደለም ደሞ በዛ እንትን ኦብሰሽን ውስጥ ሆኖ የምር ነው ኮማውራ ከእንስሳ ጋር ብቻም ያደርጉ ሰዎች አሉ። And I'm trying to keep a straight face. Hello, I መሳቅ ትችላላችሁ ግን ሪል ታሪክ ነው ክፍለ ሀገር ውስጥ ምናምን ነገር እና for that matter ውጭ ሀገርም አለ አሉ አይደል እንደዛ አይነት ስም አለ actually መሰለኝ። Of course there's a fetish ለሁሉም ነገር ስሙን እስኪ ግን ብዙ ጊዜ እንደዚህ አይነት ቀልዶች በሆነ የሆነ አሁን ለምሳሌ አይሪሾች ላይ ምናምን እንደዚህ አይነት ነገር ይቀለዳል ያው ወደ ሼፐርዶች ናቸው አረቦች ላይ ይቀለዳል ምናምን አይደለ? አዎ ውጭ ሀገርም ያለ ኤክስፒሪየንስ ነው። እኛ ሀገር ግን እዚህ ወደ ትክለ ነው ኖ መኖር ፈልጋለሁ ቱር ማድረግ ፈልጋለሁ ማለት እንዴ ምናምን በል እንዴ በነገር ላይ ከዛ አካባቢ ነው የሰውታው ገደሉ በቃ ኮሜንት ግን ኮሜንት ላይ ግን መስጠት ይችላል ሐሳብ የምር ይሄ ነገር ዞፊሊያ ይባላል ዞፊሊያ sexual attraction of a human towards an inhuman animal which may involve the experience of sexual fantasies about the animal or the purest of real sexual contact with it. ያ በጣም ትልቅ ኢሹ ነው እና አታክ ነው የተደረኩት ነገር ነው ቲክቶክ ላይ ሲወጣ ምናምን ነገር እንዴት ያወራል እንደዚህ አይነት ነገር ባህል ያለን ሃይማኖት ያለን ምናምን ምናምን ብሎ ሰው መሳደብ ነው የመረጠው። መጀመሪያ ደንግጬ ነበር እንዳልኳችሁ ቲክቶክ ላይ በተለይ ከወጣ በኋላ ቪዲዮ ነው ደንግጬ ነበር። ግን ነገሬው ያለ ለናወራበት ሚከፈል ለን ምን እንትን ከሆነ አው ከመሳቁ ባሻገር ነው ማውራ ቁጭ ተብሎ ሊያዩበት ሚከፈው ኢሹ ነው ይሄኛው አንደኛው ካገሪቱ ችግር በህግ አው በህግ መከልከል አለበት በህግ ማከልከል ነው ተከልክሎኮ እንትን ይታሰራኛው ታሰራኛው አው እኔ ፍሩ በጓ ግን ምን አለች ማለት አ ኢንተርቪው አላረጋት ነው አይ የሆነ እሰይ አለች ግን በጓ ይምር አሁን ምን አይነት ሲቹዌሽን ላይ እንደሆነሽ ባክ ደስ ይላል። ከዛ ቆይ ልንገራችሁ
የምሩን እኮ በጣም ኪዩሪየስ ሆኖ እኮ የምሩን እኮ ግን የምሩ ሶስታችሁ ሰምታችሁ ታውቁ እንደዚህ አይነት ዜና ሶሻል በወሬ እኮ ታቃለ ግን አይ ዶንት ኖ ፐርሰናሊ ግን ሰው እንደዚህ ነግሩኝ ያቅ አስ ከባሩ ፓርቲሱን አይደል አዎ እና በጣም ብዙ ሰው ነበር የደነገጠው ምናምን ግን ትንሽም ቢሆን መውያ ከዛ አይ ቲንክ ከሱ ቀል ጋር ተያይዞ ይሁን ወንድ ልጅ ድንግልናውን የሚያጣው በሰራተኛ ነው እና ምንም ቀልደ ነበር አዎ እዛው እዛው ላይ ያለ ነው ይሄኛው በምንድን ነው እንትናችን ድንግልናው የሚያጣው ምናምን ነገር የተለመደው ምናምን የሚለውና አሉት ላይኖች ከፍቀኛው ጋር ከመንጋ ምናምን ከቤት ሰራተኛው ጋር አለው ይሄ ኤክስፒሪየንስ ከቤት ሰራተኞቻቸው ጋር ያጡ ሰዎች አሉ በጣም ሃርድ ኢሹ ነው የነበረው አይደል ግን ነገርየው አለ ወይስ የለም የሚለው ብናወራ ከመቀበል እኮ ነው የሚጀምረው ነገር ታለ ብለ ሪኮግናይዝ ታደርገው ነው ሶሉሽን የምትፈልግልኝ አዎ እና ደግሞ ሙል ገና ልጆች ሆነው ከሆነ ትንሽ ከባድ ነው ልጆች ሆነው 20 ቤት ሆና ምናም ለምሳሌ እና እሱ 15 14 እንደዛ ሳይሆን እንደውም በተቃራኒው ሴቶቹ ህፃን ይሆኑና ሰራተኞች ይከገጠር ማለት ነው ያስመጣቸው ከዛ ወንዶቹ ሃይ ስኩል ፋይሬጅ ማለት ላይ የሚሆኑበት ታይም ላይ አስገድደዋቸው አባብለዋቸው ነገር የለም እና መናገር በማይችልበት ሁኔታ ውስጥም ነው የሚከናወነው ይሄ ነገር ነገርየው ከቀልድም እንትን ነው ከቀልድም ያልፋል ምናምን ነገር በተሰራተኞቹ ጋር ብንጠይቅ ሪሰርች ብንሰራ አለው ፍራስ ማለት ሪሰርቾችም አሏቸው እኛ ሀገር ውስጥ እየተከናወኑ ያሉ ማለት የሴቶችና ህጻናት ጉዳይ ይሄንን ጉዳይ ሪፖርት አርጎ ያቀ በአመት ውስጥ ምን ያህል ቢሰራተኞች ይደፈራሉ ምናምን የሚል ማለት ነው እና የሚደፈሩት አንዳንዴ በአሰሪዎቻቸው በአባት ምናምን በሚባለው ወይ ደግሞ በልጅ በጎረምሳ ምናምን ልጅ ማለት ነው እና እንደዚህ አይነት ነገርም ያጋጥማል ግን እኔ እንትን አይደለሁም ሞቲቬሽን ስፒከር አይደለሁም ሞራል ቲቸርም አይደለሁም ላቀርበው የምችለው በቀልድ ፎርም ነው ይሄን ያለውን ፕሮብለም ማለት ነው ምንድነው የሚያወራው ይሄ ልጅ ምናምን አንዳንዶቹ የቤት ሰራተኞች ላይ ቀልድኩ ነው የመሰላቸው ነው በሰራተኞች ላይ አይደለም ቀልዱ አሁን ያለንበት ሁኔታ ላይ ነው እንደሚባለው እኛ ጣም ሃይማኖተኞች ምናምን ነን ኦፍ ኮርስ ሃይማኖት ያለበት ሀገር ነው ባህል ያለን ሀገር ነው ግን እንደዚህ አይነት ነገር ቤት ውስጥ አዎ ቤት ውስጥ የሚከናወኑ ነገሮችም እንደዛ ናቸው ይሄ እንደዚህ አይነት ነገር ጉዳይ ደግሞ በሪሰርች በምን የሚወጣው ተደራሽነቱ ትንሽ ነው ልክ ነው በአርት መከለጽ አለበት ብዬ አስባለሁ ልክ ነው ማንንም የሚያነብ የለም ያው የህፃናትና የሴቶች ጉዳይ አውጣውን እንትን ማንንም እኛ ራሷን እናነበው እንግዲህ ሌላ ሰው ደግሞ ቤት ውስጥ ያለ ሰው ምናም ሊደርስ የሚችለው ወይ በአርት ሲያዩ ነው ወይ የሆነ ነገር ሆኖ ሲያዩ ነው ያ ስለዚህ አድሬስ መደረግ ያለባቸው ነገሮች አድሬስ ማድረግ አለበት እንደምትመርጠውም ቶፒክም ነው የሰው አቀባበል ነው ከዛ አዎ በመልህ ዴሊቨሪው ማተር ሊያደርግ ይችላል ሶብ የመጀመሪያ ነው ብያችሁ አለው ፕላስ ነርቨስነቱም አለ ከዛ ደግሞ ቀልዶቹም አሪፍ አይደል ያንተ እንዴት ያጣው እኔ ማለት ዳርኝ ከሷ ጋር ነው ወይስ ለሷ እንደዛ ብላታ ነው ታነካክ አይ ልጅ እሷ ትዳር በማበላሸት ማለት ነው ዴቭ መጣቀን ሊያስጨንቀው አንተ ማለት ነው ምትላት ነገር የለም እስኪ ነገር ማለት ነው እሱ እዚህ ያለው ማለት ነው ትዳሪ ያረሰ ያረሰ እሱ አላስተውቅም ብሎ ነው ያለኝ ተው እስኪ ትዳራችን እንኖርበት የመጀመሪያ ነው እሱኛው ከዛ በኋላ እንዴት ነበር ከዛ በኋላ ሪአክሽኑን ካየ በኋላ ኮሜንቱን ካየ በኋላ ምንድን ነበር ያረከው ኔክስት ሶ ቲክቶክ ላይ ተለቆ ምናምን ፌስቡክም ላይ ሹ ሆነ ምናምን እና በጣም ልሰማቸውና በጉዳዩ ላይ እውቀት አላቸው ምናምላቸውን ሰዎች ላኩላቸው ቪዲዮዎች ስክሪፕቱንም ላኩላቸው ከዛ ምንድን ነው የነበረው ችግር ምዶ አሪፍ ነገሩ ምናምን የሚለውን አወራለበት እና ቅድም እንዳልኳችሁ ውስጤ ኦኬ ይሄ ነገር የኔ ነው ምናምን የሚል ነገር አለ ስለዚህ ኦኬ እንትን ቀጣው ደ ስፔሻል ምናምን ስትገባ አሪፍ አይደለም ስታንድ አፕ ኦፕን ማይኮችን መለመድ አለበት ምናምን እና አንተም ማንነትህ መለመድ አለበት ከየት ከምን ተነስተ ነው ይሄን የምትናገረው ምናምን ይለው ማለት ነው ውጭ ሀገር እንደዛ ነው ከክለቦች ነው የሚወጡት አይደለ ስፔሻል ትንሽ ስፔሻል ኮን ያላቸው ኮሜዲያኖች አሁን ዴቭ 5-6 ምናምን ስፔሻል ያለው ምናምን እና ሶ ግን በጣም ብዙ የሚታወቁት ኦፕን ማይኮች ላይ ምናምን የዩን ስቴጆች ላይ ምናምን በማቅረብ ነው የሚሉት እና ኦፕን ማይኮን ቀጥቅጣሉኝ ማለት ነው እና ሁለት አርት ፕሮግራም ያለው አዲስ አበባ እኔ ማቀው አንደኛው ሽፍታ የሚከናወን ግጥም ሲጥም ይባል እንትን አለ ፕሮግራም አለ
ሁለተኛው ፖለቲክ ሳተርዴ የሚባል ፕሮግራም አለ ፈንድ ቃም ይከናወን ሶ ሁለቱም ጋር በወር ሁለቴ ማለት ነው ማቅረብ ጀመርኩ ዋው ስክሪፕቶች አዘጋጃለሁ ከዛ እጄ ያቀርባለሁ በጣም እየወደዱት መጡ ምናምን ከዛ አሁን ወደ የራሳችን ኮሜዲ ናይት ብቻ ወደ ማዘጋጀት መጣን ማለት ነው ያው ኮሜዲ እንደምትረዱት አንዳንዴ በጣም ስቴጁ አሪፍ ይሆናል ፐርፎርማንሱ ምናምን አሪፍ ይሆናል ኦዲየንሱ ጋር ትገናኛለ አንዳንዴ ደግሞ ወይ ስክሪፕቱ ፌል ያደርጋል ወይ ፐርፎርማንስ ፌል ያደርጋል ወይ ኦዲየንሱ ይዝጋል እና በቃ ያስቸግራል ነው እንዴት ማራል ለሊሰኖች ተውስታል ይሄኛው በየቀኑ አዎ ቪዲዮን ታል ቪዲዮንስ ችግሩ አንዳንዴ ኮኦዲየንስ ይሆናል ችግሩ መምረጥ አለበት ኦዲየንስ ግን በሚመከር ኦዲየንስን ላይ አታላክክም ሰው ሊስቅ ነው የመጣው አንተ ላስቅ ነው የመጣው ማሳቅ አለበት እንዘይ ለኦዲየንስ የሚሆን መልኩ ስለዚህ ካልሳቆ አላፊነቱ የኔ ነው ብዬ ምናምን አንዳንዴ በጣም ያስደብራል ሙሉ የ20 ደቂቃ 10 ደቂቃ ምናምን ዝም ያለ እሱ አኔ ማለት ባንተ ቦታ ራስን ሳስቦ ብቻ ይመስለኛል ኦሜዛ ጋር ያልኩ ፓኒክ አርገ አባ አቋርጬ ልውረድ ነው የምትለው ምናምን አቋርጦ መውጣት ብላ ያምራሃል ድጋሚ አለበት ነው የምትሆነበት ድጋሚ አለ የመጨረሻው ላይን ስኪደርስ ድረስ በቃ መተንፈስ ያቅታል አንዳንዴ የሚጠላ ኦዲየንስ ይመጣል የምሩን የሚጠላ ማለት ምንም ያላረከው ማቀህ ማጣቀው ቁጭ ብሎ ቁሉ ላይ ማለት ከዛ ምን አርጋቸዋለሁ እነዚህን አሲዞ ነው ዳለ በቃ ትግል ይታገላል እና ሞክር ነበር ታስቀኝ ግን አይሆንም ብሎ ነው ታሪፍና ሰውከራ ግን አስቀልል ነው ይለና አስቸጋሪ ስታንድ አፕ ከመግባቴ በፊት በደንብ ነው ስታንድ አፕ ኮሜዲዎችንም እንዴት እንደሚሰሩ ዶክመንተሪዎችን ጽሁፎችንም ለማንበብ ሞከርኩ ምናምን ነገር እና በየቀኑ ሰርፕራይዝ ነው ለሁሉም ለነ ኬቨን ሀርት ለነማንም በየቀኑ ሰርፕራይዝ ነው ኦዲየንሱና ፐርፎርማንሳቸው ስለዚህ የትኛውም ፐርፌክት የምትለው ስታንድ አፕ ኮሜዲ እንትን ያረ ፌል ያደርግ ይችላል አንዳንዱ ማያስቀል ሊሆንና ይባረራል አንዳንዱ ስክሪፕቱ ላይ ይጠፋበት ይችላል ሚወድቃል ፌንት ይሰራል ምናምን ማለት ነው ምናምን ነው አዎ ያው እንዴት ሄክለር አሉ አይደል ሄክል የሚያረጉ መቋቋም ያቀታቸዋል ሲረብሹ ማለት እና አንተ ወይ ኮሜዲ ሲሪየስ ስታፍ ያወራን ወይ ፈኒ የምትለው ላይን ጋደርሳል አከሃና ሚሶ ይመጣል ማለት ነው የሆነ ነገር ይቀባጥራል ወይ ሰድባል ካለፈው ስታንድ አፕ ያመጣና ይሰድባል ከዛው ምን ታረጋለ ላይን ላይ ደርሳለ ልክ ፓንች ላይ አጋጥሟል ለዛ አንተ ወይ ኔ ዘሪ ለነው ግን ያበሳጭ በጣም ደርሰ እስኪ ዝም በል ማለት እንደዛ ትሩ ከዛ አረብ ላይ መቀለድ ነው ከዛ አይ ቲንክ ሚሻሩ ምን አረጋጣው ይመስላል አንዴ በቃ በጣም አሪፍ ነው ሙዱ ምናምን ኦዲየንስ እየተዝናና ነው እና የአንዱ ሳቅን ይረብሻል ይሄም ይረብሽ ሳቃላ እና ልክ ለና ነው ይላል ማለት ነው ገና አልተላገብኩትም ቀልድም ማለት ቀልዱ ጋር ሳልደርስ ይስቃል እኔ ያለፈውን ያስታውሰ ያለ የረበሽ ነው ኖ እየሳቀነው ስለ ተዛና ትዝ ይላል ይው አንድ ቀልድ አልፈዋለሁ አንድ ቀልድ አልፈ እየተከተለኝ ኮሃላ ነው የሚከተለኝ እና ይሄኛውን ቀልድ ነገር እዚህ ጋር ሳልደርስ እሱ በዚህኛው ቀልድ ይስቃል ገና ልናገር ስለ በዚህኛው ይስቃል ዘግይቶ ነው ይደርስ ዘግይቶ እንደ ኢኮ እና የሆነ ሰዓት ላይ ለቀመ ቋጥራቃታይ ማለት እና ለናገሩ አንሲ ለባከ ልጅ ናገሩ በቃ ከዛ አውዲየንስ ነው ተረበሸ እና እንዴት ተናገረኛለህ ምናምን ብሎ እንትን ለመቆጣት ነው ሞከረ እንዴ አረባክ አባ የተዝናናው ነበር ለምን ቀልዳ እንዴ የምትናገሩ ልሳቀበት እንጂ ምናምን ብሎ እና እንደዛ አይነት ግን ለምን መሰለ ማያስፈራኝ እንቀጥል ያ 6 ኪሎ ስንማር ባህል ማከል የሚባል ነበር አርትናይት ማለት ነው ያዘጋጃሉ እና ከአዳራሽ ተደብ የመደብደብ ያህል ተገፍተረ ወርጅ ያቃሉ ተማሪዎች ተማሪ ደግሞ ምን ተናግረ ነው ሶ ምንድነው የምመርጠው እኔ አንዴ ለራሴ ማርድ መሆን አለበት ብዬ ነው ማስበው ምን ላይ ተማርኩ ግን አንዴ እኔ ፍልስፍኩ ነው አይ ነው ሞክተለ ቋንቋ የተማርኩት ፈረንሳይኛ ኦኬ እሺ ላ ፈረንሳኛ ነው ተማርኩት ብዬ ከዛ ጀፓን ፍራንሲ አው ዊ ተመለስ ወደ መድረክ ላይ እሺ ነው ቆይ ከዛ በፊት የኛው ልንገራችሁ ፈረንሳኛ ነው ተማርኩት ላችሁ ከዛ ኮሜዲያን ነኝ ስል በህይወት ነው መቀለድ የጀመርኩ ይሉኛል እቺን ቀልጣው እንዳታ አው
እንዴት በቃ ሞራል ሚነካ መሰለ። ሶ ይሄኛው አሁን ብላችሁ ከተደብደብ ይወርድኩት ከመድረክ ኦልሞስት መደብደበሉት ይመር ምንድነው የሆነ ከዛ በፊት የነበረው ፕሮግራም ላይ ስለ ግቢው ተማሪ እና ስለ ዲፓርትመንቶች ምናምን ቃል ደነበረው እና በጣም ወደውታል እና በጣም ተስቆ ምናምን እሹ ሆኝ ነበር አንድ ሳምንት ምናምን ያልጅ እኮ ነው ይቀልጥማም እየተባለ ነበር ያው ግቢ ላይ ምናምን ወዲያው ነው ፈመስቶ ነው ነገር ካለ እና መምህራኖችን ምናምን ለሚነካ ምናምን ነበር እና በ15ኛው ቀን ምናምን የቲያትር ዲፓርትመንት ፍሬሽ ገቢዎችን ዌልካም ፕሮግራም አዘጋጅቷል ለዛ ላይ እና አቀርብልናል ኦኬ ከዛ በፊት የነበረው የሙሉ ግቢ ስለነበር ስለ ሁሉም ዲፓርትመንት ነው ያወራው ይሄኛው ቲያትር ተማሪያቸው ስለዚህ ቲያትር ለማላወራቸው እና ያገሪት ስላለው ቲያትር ኤክስፒሪየንስ እና ያኔ ወግ ነው የምጽፈው ኦኬ እና አንድ ጓደኛዬ ቲያትር ገብቶ ዲፓርትመንት ለላጎቱ ሲነቀ ምን የተማርክ ነው ሲለው ቲያትር ከባለ እና ትምርቱን ተውኮ ማለት ነው ምናምን ብሎታ ለዚህ ፍሪሻቸው ደግሞ እና ልትባሉ ትችላላችሁ ይሄም ያጋጥማል አይነት ነገር ነው ቲያትር እንትን ስትሉ ክፍያውም ላሪፍ ላይሆን ይችላል ምናምን ምናምን ይሉ ቀልዶች ናቸው ብቻ ይሄኛው ነርቨስ አረጋቸው አሁን ያልኳችሁ ቀልድ ኦኬ ከዛ ሰከንድ ኢየር ሰርድ ኢየር ምናምን ያዘጋጁት ፕሮግራም ያዘጋጁት ሰው አደባን ስለሆነ እንዲህ ብትናገሩ ማለት ነው አስወረደው እኔ ማረገው ወረቀት ይጣልክራል ተሸክሞኝ አወረደኝ ቀላል ነው ማውረድ እንደምታዩት ከዛ አንተ ቀልድ ብሎ አምጥቶ ግን እንዴት እንደዚህ ትላለህ ነው ማለት እንትን ያው ቲያትር የተማረ ሰው አጋጥሞች አቀል በጣም ነው አምሮ የሚማሩት ማለት በጣም አምሮ ነው ቲያትር ያላቸው ማለት ትምህርት እኮ እንደዛ ነው ሲጀምር አምረን ነው መማር ያለው ነው አንተ አሁን ምንድን ነው የተማርከው ኢንጂነሪንግ ኢንጂነሪንግ ደፈለኩ ብናገር ማለት ነው ምንም ይሄን ያህል ነርቨስ አትሆንም እነሱ እንደሚሉት ልክ ነው እነሱ ያው ዲፓርትመንቱ የሚማሩበት ክላስ ውስጥ ምን ተብሎ እንደተጻፈ ታውቃለህ ቲያትር ህይወቴ ካልሆነ መኖር ሞቴ ነው ማለት የሚል ማለት ህይወታቸው ራሱ ቲያትር ሪሊጂን አርገውታል በቃ እዴ እና ነካህብን ነው እና ልታገድ ማለት ነው ከዩኒቨርሲቲ አዎ ሙሉ ዲፓርትመንቱ መሳደብ እና ታው ተፈራረሙ ሳደብ ምንም ያልተባለ አቃ እኔ ሙሉ ቲያትር እንዴ ቲያትር እኔ ወንኩኝ ተዋናዩ እና ዋናው ዲፓርትመንት ሄዳቸው ጋር ቀርቤ ይቅርታ አስጠይቆኝ የምርቁ ፈርሜ ካሁን በኋላ እንዳላቀርብ ታግጄ ባልማከፍኩም አላስቀርም ለውጥ ነው የመጣ ነበር ለውጡ ኦኬ ሚዝትብኝ ሰው ብዛቱ ያኔ እንገላለ አንተ ቲያትር እንትን ተናግረ ያኔ ደሞ አይ ግን እንደዚህ ብሎ ከዛቱ ምግን እስራኤላችሁም ሌላ የሚያስቡት ነገር ስለሌለ ምን ይምር እንዴ እንዴ ጊቢስ መንከሳከስ እስኪያስፈራኝ ኮ ነው ማለት አጣ ቀል ተብለ መተ ማለት ተማሪዎች ሆኖ እንደዚህ ግን ይከብዳል አ ምን ከተማሪ ደባደባልና ዶርም ድረሱላል ይመጣል ይችላል ዶርም ነው ማለት ነገር ነው ማለት ነው ወይ ለኳስም ይደባደብ በኳስማ ኖርማል ነው አይ ኖርማል ነው ስለተለምዷል ነው ማለት አ ይሄኛው አይ ቲንክ ሴንሲቲቭ ነገር ነው ምናምን ከሙሉ እንትን ውስጥ ይሄ ለኔ በጣም ፈኒ ነበር ቲያትሩ ራሱ ፈኒ ነው እና ከዚህ በኋላ ከዚህ በላይ ምንም ሊመጣ አይችልም ብዬ ነው አስበው ነው እና ይሄኛው ውስጥ ይስላል አማ ቢወረወረበት አይተሻል የቶሚ ቶማስ መድረክ ላይ ያወራ ይደብደቡት እና ወንበር ወርወረበት እና ከመድረክ ሲወርድ ቶማስ እንትና ማነው ቶማስ ነው ባስ ቶማስ ምናምን ይባላል ኮሜዲያን ነው ይደብደቡት ነበር አላየ ማለት ፌክ ነው የሱ ቪዲዮ እኔ እኮ ተራተራለሁ ብቻ መድረክ ላይ ያወራ ካገኙት ቆይ እዚህ ጋር እናረጋው ያወራ ወንበር ምናን አንስቶ አንተ ምናን ብሎ ሲመጣ ሮጥ ወደ መድረክ ጀርባ ሲገባ የሆነ ቪዲዮ አለ እዴ በቃ እንት ነው እኮ አስቸጋሪ ነው አንዳንድ ኦዲየንስ በጣም አንዳንድ ምናልባት ልታቀም ትችለው ነገር ምንድነው አንተ ያዘጋጀው ስክሪፕት ለምን አይነት ኦዲየንስ ሊሆን እንደሚችል እንት ማለት ነው አትችልም አትለየው ሰርፕራይዝ ነው የሚሆነው አንደኛ ተጣራለ ኦዲየንስ ዛሬ ሽፍታ ላውንጅ ኮሜዲ ምሽት አለ ኑ ነው የምትለው እንጂ ከሌለ አጣራ ኦኬ ግን ይመጣም ይችላል ሰው ታቋለ ላውንጅስ ምናምን ኮሜዲ ሊሰማም ይችላል ሰው ትገምታለ በሆነ ያህል ደረጃ በመሃል አንድ ሰው ግን ይኖራል በፍጹም በቃ ለተለበሳጨት ይመጣ ማለት ነው እሱ ሙሉ ነው ኦዲየንስ ይቀየራል ያንተን ፐርፎርማንስ ይቀየራል ምን ታለ ስለ ፎከስ ትሆንም ነገር ሰው ያለበትን ስቴት አጣቀውም አይሆነ ሰው ለምሳሌ ያቺ ስፔሲፊክ አንተ ለተናጋት ነገር ቅድም አበሳጭተው መጥቶ ልክ ደግሞ ስጠራበት ነው ለክ የውጩ በጣም ብዙ ታሪኮች አሏቸውና እነሱን ሳያቸው ምናምን እዚ ምንም ነው
አይ ስላል ተለመደ ነው እዚህ ምዚማው እንዲ ናይቶች ይበዙ እንዴ ለመደለው ተመለመደ ዱላ ጥሩ የሚሆነው ከእናንተ በኋላ ለሚመጡት ልጆች በጣም ጥሩ ይሆናል ኦሬዲ እናንተ ብዙ 3 4 አው 2 ብቻ ነው ያለው ብላል አረ ኮሜዲ ናይት አው ኮሜዲያን እንደውም አሁን አው እንትኖች ይሰሩ ነበር ቲኬ ህንጻ ላይ ቪልቪት ቪልቪት ይሰራ ቶፕ ላይ አው ዳን አይ ቲንክ አቆሙት መሰለኝ ቼክ አርጌያቸው የለም ፕሮግራሙ አስቸጋሪ ነው አሁን ስታንድ አፕ ላይ ለመስራት እንትን ነው በጣም እንዳልኩ ሰርፕራይዝ ነው በተከታታይ 3 4 ሾው ሁላ ፌል ያደርግ ይችላል አንተ በጣም አሪፍ ነው ያልከው ስክሪፕት ብሎ ያይሃል ሰው ቆጭ ብሎ አስበው ከዛ ደግመት ሞክሯል እ ደግመት ሞክሯል እሱን ስክሪፕት ራሱን ሌላ ለምሳሌ ምን አቃጣሚ ሀገር ፍቅር ፕሮግራም አዘጋጅቶ ጠሩኝ እና ያኔ ጦርነቱ በደንብ የተጋጋለበት ታይም ነው እና የነበሩት እንዳለ አቅራቢዎች ከኔ በፊት የነበሩት ከጣሚዎች ናቸው ዲስኮርድ ላይ ያቀርቡት ምናምን ነገር ሁሉ አስለቀሳቸው በቃ ኢትዮጵያዊ እንዲ ጦርነት ስከባሽ ምናምን ነው የሚለው እና ከላስክ ከላስክ እዚህ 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 እድኩና እኔና ባለቤቴ ምናምን ማለት ጀመርኩ ማለት ነው ሰው ያኛል እንደ ፈጠሩ ሀገሪቱ ጦርነት ላይ ነች እንደምን እንዴት ነው ያልከ? ላስክሪቱን አትቀይረው። ገብታል። እለ ተከፍሏል ወላ መሰረዙን አትችልም። ብሩም ያስፈልጋል ገብቶ። ፕሮቫይዝ ሳታረግ ምዞ። በምን? እለ በቃ ህዝቡ ሌላ ታሪክ ውስጥ ያለው ኦልሞስት ለክሶ ቤት እንደመቀደድ ነበር። እና እስቲ ደሞ ሽፍታና እንትን ቅርብ ናቸው ኦዲየንስ። እና ወጣት አፈንድቃ ከሰርክል ነገር ሰርተው ምናምን እንደዚህ በዚህ ላይ አርቀስ ምናምን ነው መታቀርብላችሁ ፍሬንድ ይሄ ነው እዛ መድረክ ሀገር ፍቅር ገብተታል እዛ ሆኖ ነው የሚሰማው አሳቆ ቢስቁ እንኳን አይሰማም መጀመሪያ ላይ ነው ቢደርስ ቢስቁ እንኳን ቆይቶ ነው ግድም እና ሪአክሽናቸው አት ታይም ላይቱ አንተ ላይ ብቻ ነው የሚበራው ምናምን ነገር አዎ እና ዝም ሲል አሰው ኮሜዲ ዝም ተብሎ ሲቀር ወይኔ ና ሚላ ላይ ቀድሙን ሁላ ግጥም ያስተዋወሰ ኢትዮጵያ ይራን ይያለ ማለት ነው ዘሉ ኦዲየንስ ትንሽ ታፈው አዎ ነገር ነበረባችሁ እነሱም ሲቹዌሽኑ ሲጠሩ አንተን ዘው በቃ ምንም እና ኮሜዲ ያቀባሉኝ ከዛ ገጣሚ ሻሰበው ደስ ብሎኝ ነበር እንደውም እኔ በቃ በጣም አደረጋቸዋለሁ በጣም አደረጋቸው ናም ኮሜዲ ያሻው እነሱ ፊት ቀልጭ ነው እነሱ ሲስቁልህ ነው ደስ ይላል ግን ከገቢ ጋር በተያዘ እንዴት ነው ክፍያው ላይክ ለንጀራ የሚሆን ነው ክፍያው ላይክ እንደ በቃ ለዳቦ ነው አይ ለታክሲ ነው ለታክሲ ነው ተመስገን አዮ ኦፕን ማይኮቹን እንትን አይባል ክፍያ የለው በነፃ ነው ከብተን እንትምትለው አንተ በነፃ ነው ታቀርበው አዎ ምን ያህል ነው እንደው ኦፕን ማይኮ የትም በነፃ ነው በነገር ምክንያቱም አንተን ሀምት ለማመደው አዎ እነሱ ለማመድ ከሆነ ነው ግን ኦፕን ናይት ኮም ይዘጋጀው የሆነ አንድ ስፔሻል ሰው አለ ኦፍ ኮርስ አዎ ከዛ የለሱ መክፈቻ ነው ኦፕን ማይኮች የሚዘጋጁት ብዙ ጊዜ ሌላ ቦታ አዎ ኖ እነሱ ኦፕነር ነው የሚባሉት አሁን አንተ ምትላቸው ነሱ ፕነር የሚያረጉት ለምሳሌ ሉዊስ ኬ ኮነ ስታንድ አፕ የሚያቀርበው ለሉዊስ ኬ መክፈቻ አንድ ሁለት ሰዎች ናቸው የሚያቀርቡት ኦፕን ማይክ ሆነ ማንም ማይክ እንዴት መሰለ ክለብ ውስጥ ነው ከዛ በኋላ ይሄድ ካንተ እንትን አለኝ ይያልክ ነው የምታቀርበው ኮማንኛውም ሰው ኮዲንስ ተነሱ ማቀርብ ይችላል አዎ ወዲ አስመዝግበህ ምናምን ማለት ነው ደዛ ናቸው ከዛ የተለዩት ደግሞ ክለቦች አሉ የኮሜዲ ባሮች ማለት ነው እዛው መጣለ ከዛው ኮሜዲ ተቀርባል እነሱ ግን ተከፍሏቸው የክለቡ ልክ እንደ ዘፋኝ እንደ ባንድ ማለት ነው ያቀርባል እንደሚሰሩ ናቸው አሁን ምንድነው እየሰራን ያለ ነው ከስፖንሰሮች ምናምን እየተፈለጉ ነው የኮሜዲ ብቻ ናይት ሁለት ሶስት ኮሜዲያኖች ሆነው ለኛ ፈልጉልን ስፖንሰር ቀጥል ለኛ በተሳካው ጀመረ አስ ኮሜዲ ስፖንሰር ማድረግ ማለት የሚፈልጉ ኮሜዲያ እንትኑ ይኖራሉ ቦታው ምናምን ይመቻል so ነሱ ስፖንሰር አርከውን ትንሽ ይብር ነው ምን እየተከፋፈለ ነው ሁለት ብለን ሶስት ፕሮግራም ሰርተናል አይ ቲንክ አንድ አይቻሉ መሰለኝ ከአራት ኪሎ ኢንተርቴንመንት ጋር ያለው ልጅ አዎ አዎ እሱ ሽፍታ የነበረው ፕሮግራም ማለት ነው አዎ እሱ ምናምን አይቻሉ ያው እሷ ክፍያ የጀመርንባት ነች እዩ ከፍሎ እየገባ ሰው ኖ በስፖንሰር አው ሽፍታ ስፖንሰር ይፈልጋል ለኛ ይከፍለናል ምናምን እነሱስ እንዴት ነው ወደዛ ይገቡት ላይክ አንተን ያስገባቸው እዛ ነው ሽፍታው ውስጥ ማ እነማን አብሮ ያቀርቡ ያንለት አይ ቲንክ ብዙ ሌሎች ልጆች ነበር አው እኔ እንትን ከሽፍታው ባለቤት ማራ ይባላል ታውቃላችሁ ሽፍታው ማራታ የካስማሰን ቪዲዮዎች ዳይሬክተር የሚያደርግ ክሊፖች ዳይሬክተር የሚያደርግ ልጅ ማለት ነው እና እሱ እኔና እሱ እዛ ሽፍታ ግጥም ሲጥ ምናምን ፕሮግራም ሲቀርብ ኮሜዲ ዩኒየን አይና
ለምን ኮሜዲ ብቻ ተለይታ አንተ ለምን አትሰራ ምናም በእኔ ብቻ ነበር መስራት ይፈልገው ግን አንድ ሰው ብቻ ሲሆን እንት አይደለም በጣም ነው ፕሬሸር የሚኖር ፕሬሸር ብቻ ሳይሆን ቫራይቲ ማይኖር ቫራይቲ የሚያስፈልጋል ምናምን በዛ ላይ በጣም የኔ የቲክቶክ ቪዲዮ ከወጣ በኋላ ዴቭ ራሱን ስፔሻል ከሰራች በኋላ ምናምን ሰው ወደ ስታንዳፕ በደንብ መምጣት ጀምሯል ቲክቶክ ላይ ያሉ ኮሜዲያኖች ምናምን ዝም ብለው ስኬች ምናምን የሚሰሩ የነበሩ ልጆች ስታንዳፕ ለማሞከር ምናምን እንትናሉ ጥያቄ የት ነው የምታቀርበው እንዴት ነው የምትሰራው ስክሪፕት እንዴት ነው ምናምን የሚል ማለት ነው ስለዚህ እንደዛ የሚሞክሩ ከሆነ ከኛ ጋር ኮላቦሬት ማድረግ አለባቸው ምናምን ብለን ሰበሰብን ማለት ነው ኦኬ ሶ እና በኪና ወራ በኪ 4 ኪሎ ማሜ ኮሜዲያን ማሜ ምትታቆራለች እሱ ልጅም አውርተናል ነበር በአጋጣሚ ሳይመቸው ቀረ እንጂ የዛን ቀን የነጭ ከተፈጠረበት ስም ይኖርበት ነበር ወላይ ወላይ እሱም ይኖርበት ነበር ሶ እኔና ማራ ነታን ያዘጋጀነው ፕሮግራም አሁን ያዘጋጀነው ለሁለት ነው ሌላ ቦታዎች ምናምን ለመስራት እየሞከረ ነው ዱሌ ግን አሁን ኦዲየንሳችሁ ተመሳሳይ ሆነባችሁ ለምሳሌ ሽፍታ የሚሉ ሰዎችን ኮሜዲኔት ሲኖር ሁልጊዜ አዲስ ፊት ካልመጣ እንዴት ፕራክቲስ ታደርጋለህ ተመሳሳይ ሰዎች ጋር እና ትላመዳለህ ከነሱ ጋር ትንሽ ቀልድ ነው ሰምተውታል ምናምን ወይ ሁልጊዜ አዲስ ቀልድ ሊገር ማለት ሁልጊዜ አዲስ ቀልድ ነው መጻፍ ያለበት እሱ ቀልዱ አዲስ ነው መሆን ያለበት መለመዱ አሪፍ ነገር ነው ለምሳሌ አሁን የእናንተ ተመልካቾች አሉ እንዴት ሆናችሁ እንደምትወሩ ምን ልትወሩ እንደምትችሉ ምናምን አሁን ለምዶዋቸዋል አይደል ሶ ለእናንተ በጣም ኢዚ ነው አሁን እንደፈለጋችሁ ማውራት አይደል ከዛ የትኛውም ኮንተንታችሁ ላይ እንደፈለጋችሁ ብትጫወቱ ይረዳዎቸዋል ልክ እንደዛ ነው ለኮሜዲያንም የራስ ኦዲየንስ ያስፈልጋል ፋን ቤዝ በተለይ ያስፈልጋል ከእጭጋ ቀልዱ ሊመጣ ነው ብሎ የሚዘጋጅም ሰው ማለት ነው አላ የቀለለ ነው እንትን ይያለ ብሎ ግራም ይገባ አዳዲስ ኦዲየንስ በመጣ ቁጥር ቻሌንጁ አንተም ሉዝ ታረጋለህ አዎ በጣም ብዙ ኦዲየንስ ሲሰፋበት ታዲያ እየሰፋ ሲል ፋን ቤዝ ይገለ ይሄው ነው የሚበዛው በነገር ላይ አሁን ራሳቸውን ሰው ተመሳሳይ እንትን አለ አንድ ቤት ውስጥ እና እነሱ የሆነ ቀን ላይ መቻቸው ይችላል ምናምን ነገር ትልቅ ስቴጅ ላይ ስታዘጋጅ ሊመጡ የሚችሉ ማለት ነው እና ለምሳሌ አሁን የቲክቶክን ቀደም ስናወራ ስድቡን ምናምን አወጣ ነው እንጂ በጣም ብዙ ሰዎች ቲኬት የት ነው የሚሸጠው ምናምን ይላሉ እና ዋው ብዙ ሰው እኮ ላይክ አርጎታል ባይ ዘው ይሱን ቪዲዮ በጣም ብዙ ሰው ነው የወደዱት ምናምን ነገር ዩቲዩብ ላይም እንትን ሪአክት ሰርተውበታል ምናምን ነገር እና አለው ተመልካች የለም ሶ እነዛን ሰዎች ነው መታገኛቸው በጣም ብዙ ይሆናሉ ከዛ እየሰፋ ይመጣል ወደ ስፔሻል ያድጋል ወደ ስፔሻል ያድጋል ስቴዲየም ማዘጋት እንጀምራለን ስማ ባይሆን ፌስቡክ ላይ ምን የእንትናን ቪዲዮ ያየው የቴዲ አፍሮ መስቀዳ ባይነ ዛጋ ለማቅረብ አሳብ ምን ለማቅረብ አይደለም ወደፊት በኮሜዲ እንትኔ ከሌላ ትልቁ ምለው ምናልባት እንደዚህ አይነት ስቴጅ ሳዘጋጅ ነው እና ህልም አለኝ ምናምን ብዬ ፖስት አደረኩ እና ሞቲቬሽናል ስፒከር ሞይ እኮ ነው ህልማቸውን ኑሩ ምናምን ብዬ ጨዋወሬ አንዳንድ ህልም ባይታለም ይሻላል ብሎ ኮሜንት አደረገኝ ማለት አታልም ሙዋዝ እንዳታልም ምናምን በቃ ቤንዚን እኮ ነው በቃ ይሄንን ይዘ ነው በሚወረወረብን ጠጠር ነው ቤታችን መንገድ ነው ማራሳው ኮሜንት በቃ አሁን የቴዲ ሙዚቃ ሲመጣ ያችን ፖስት ባል አረግስ ይሄ መቼ የሚሆን ይመስላል ግን እንደዛ አሁን በአንድ አመት ውስጥ ወደ 25 ምናምን ኦፕን ማይኮች ነው የሰራሁት ስቴጆች የሉ በጣም በጥራት ነው አንዳንዴ በአንድ ፕሮግራም ሁለቴ ምናምን ሁላ በጣም እንትን ከመጓጓት የተነሳ ሁለቴ ምናምን ላቀርብ ይችላል ከብሬክ በፊትና በኋላ ምናምን ይያልኩ ማለት ነው በዛ ፍጥነት ውስጥ ያ እንዳልኩ አንዳንድ ኩርኩሞች ምናምን ይበዛሉ አንዳንዴ በጣም አሪፍ ሪአክሽን ይኖራል ምናምን ነገርና ያደገ እየመጣ ነው ወደ ቲቪ መምጣት ትፈልጋለሁ አሁን ትንሽ ፕሮግራም ላይ እየሰራን ያለ ነው በስታንዳፕ ወደ ቴሌቪዥን ስትመጣ ብዙ ኦዲየንሶችን ታገኛቸዋለህ ዩቲዩብ ላይ ምናምን ነገር እሱ ጥሩ ለመስራት ነው ፕላን እና ወይ አሁን ቲቪ ላይ ምናምን ያልከው ግን አሁን ቀደም እንዳልኩ ነው ከሰው ጋር ሲሆን ኢንተራክት ማድረግ ትችላለህ የሰው ሪአክሽን ማየት ትችላለህ አሁን ቲቪ ላይ ሲሆን ግን ከማን ጋር ነው ኖ እንደዛ ሳይሆን ወይስ ኮንተንቱን ቀይረን ኖ ኦዲየንስ ያለው ምናምን ፕሮግራም ተቀርጾ የሚተላለፍ ነው ብለ ያቺን ያንን ፕሮግራም ቲቪ ዩናይቶ ቀጣዩን ፕሮግራም እንዲመጣ ማለት ነው እንደዛ ምናምን ኦዲየንስ ያለበት ሰው ላይ እሱን በቲቪ እንዲተላለፍ ኦኬ እሺ 2015 መጨረሻ አካባቢ ላይ ትልቅ የሚባል ስቴጅ አስባለሁ ኔክስት ኢየር ማለት ነው ኔክስት ኢየር እስከዛ ድረስ ያው የፍጋት የፋን ቤዝ መገበያ ምናምን
ጊዜ ነው ብዬ ነው ያሰብኩ ያለሁት። ቀጣይ አመት መጨረሻ አካባቢ ላይ ወደ አዲስ አመት ፕሮግራም እናምን ለ2016 መግቢያ ላይ ምናምን ፕላን እሱን ፕላን አድርገን ነው ይሰራል። ደርሳይ መስል 2016 ደርሳል። በጣም በፍጥነት ነው የተሰራው። እኔ ነው የምጽፈው ኮሜዲ ስትጽፍ ምናምን ማን ነው የሚያይል ሰው አለ ወይ? አሁን ዴቭ ጓደኛችንም ስለሆነ እናቃለን። እሱ ጽፎ ከዛ ሰው አሳይቶ ሂስታ ከል ምናምን ብለውት ነው ምናምን የሚያቀርበው። እና አንተ እነዚህ አይነት ሰዎች አሉ? አዎ አሉኝ። ያው በኮሜዲ እንትን ውስጥ መቼም ቢሆን ማረሳው የሺ የምትባል ጓደኛ አለች። የእሷን ውለታ መለሱ ሰክሰስ በጣም ሰክሰስ ይሆናል ብዬ ተስፋ አደርጋለሁ። ሲሆን ውለታሽ አለብኝ። የእሷ በጣም ትልቅ ነው እንትኑ ሮሉ። እንዳልኩ የስታንዳፖችንም ሰዎች ያስተዋወቀችኝ እሷ ነች። ስክሪፕቶችንም ማሳየት ለእሷ ነው። እቺ ነገር አውጣት እቺ አትባልም፣ እቺን ቃል ብትቀይራት በጣም ፈኒ ነው፣ ይሄ እንዳለ ስክሪፕቱ ራሱ ቀሽም ነው ቶ ምናምን የሚሉ ኮሜንቶች። ለምንድን ነው የእሷ የምሰማው? ከሌሎችም ሰዎች አሳያለሁ። የእሷን በተለይ የምሰማው ለአንተ ብሰጠሽ የሚይዞ አሪፍ ነው ምናምን ልትለኝ ትችላለህ፣ ወይ ላልተማመንብህም ይችላለ በኮሜዲ እውቀት። እሷ በጣም ነው ያየችው፣ በጣም ነው የምታውቀው ነገር እየውን። ከዛ ፋሚሊ ስለሆነ ግጭግጫ ነው የምትናገረው። ምንድነው ይሄ ጽፈ ሆኖ ምናምን ፕላስ አንዳንዴ በእንትን በኢንስፓይሬሽንስ ምናምን ነገር አንዳንዴ የሌሎች ቀልዶችን ትሰማና ያንተ ይመስልሃል ውስጥህ ማለት ነው ይቀርና የዛሬ ዓመት ይሆናል የሰማኸው ቀልዱ። ግን ምን ልጻፍ ምናምን ወይ ስለ ኮሜዲ እያሰብኩ ምናምን ያንን ቀልድ ትጽፈዋለህ። ትች ሌባ እች ከንትናር ያመጣው ምናምን ብላ እሱን ታሰርዛለች ምናምን። ግን እንዴት ነው ሲትዌሽኖችን እያየህ ነው ቀልድ የምትፈጥረው ወይስ ላይክ ዝም ብለህ ከጭንቅላት ምናምን ያለውን ነገር እያየህ? እሺ፣ የመጀመሪያው ስታንድ አፕ ላይ ልክ ስንወርድ ከመድረክ ምሳ እንብላ ምናምን ተባለ። የመጀመሪያ ጊዜ የመጀመሪያ ፈንድቃ ያቀረብኩ ይሄ የፍየሉ ቀልድ ያለበት ማለት ነው። እና ምን እንብላ ምናምን አሉ። ከዛ ጥብስ እንብላ፣ ምን ጥብስ እንብላ፣ ፍየል ጥብስ እንብላ ተባለ። ከዛ አኖ የሟዚኒክስም አንበላም አለች አንዷ። እና ይሄ በጣም የሚገርም ላይ ነው። እችን ያስኳት ማለት ነው። ከዛ ለቀጣይ ለነበረው ስቴጅ ላይ ተጠቀምኳት። ገብቷላ? አሁን እናንተ የምታወሩት ምናምን ነገር ለእኔ ግባት ነው። ዜናዎች፣ ክስተቶች፣ እንዳልኩት ሪሰርቾች ምናምን ታነብና ለኮሜዲ ብለህ አታነባቸው። ግን የሆነ ቀን ቀልድ ይመጣልሃል እና ከምንድን ያገኘው ስትል ሪሶርሶች እነዛ ይሆናሉ። ተመለሰ ሪፈር ታደርጋለህ፣ ከእነሱ ላይ ትጽፋለህ። እንደዛ ነው እንትን እስካሁን ስክሪፕት እያገኙ ያሉት። የኢትዮጵያ ግን ኦዲየንስ በአጠቃላይ ለማሳቅ እንዴት ነው መደምደም? አይ እንዲህ በአጠቃላይ ብሎ ለመደምደም ያስቸግራል። ግን እኛ ሀገር ኮሜዲ በባህሪው የተለመደ ነገር አለ። ከዛ በፊት የነበሩት ኮሜዲያኖች ፍልፍሉ መስከረም በጣም ወዱ አሉ። መስከረም በጣም አሪፍ ነው። ክበበው ገዳኔ በጣም ነው ወዱ። ከነሱ ውጪ ያሉት ፍልፍሉን ይጨምራል። አሁን ማወራው ላይ ያሉት አንዳንድ ኮሜዲያኖች የሚያቀርቡት እንትን ይሄ ተውትፉ ምናምን ላይሆን ይችላል እና ይሄ አክሰንት ወይ በራሳቸው ላይ ማላገጥ ምናምን ነገር ሰው በጣም ያስቀዋል። በተለይ አክሰንት ምናምን በጣም ያስቀዋል ሰው። የጉራግኛ ላይ ኦሮምኛ ላይ ምናምን ነገር ስታደርግ ምናምን ነገር ነው የሚያስቀው። እና ይሄ ስክሪፕት ተከትሎ ላይኑ ምናምን ተከትሎ ምናምን የሚስቅ ሰው ገና ነው እየተፈጠረ ያለው። እንትናም በነገር ላይ የመስከረምም ከላይኖቹ ከስክሪፕቱ ምናምን ይልቅ ይሄ ድምፅ የሚያስመስለው ነገር አለ። ካራክተሮች አሉ፣ ስፓኒሹ፣ ጥቁር አፍሪካዊው ምናምን ምናምን ናቸው። እና የሰው ማስመሰል ምናምን በደንብ እኛ ሀገር የተለመደ ኮሜዲ። ይሄኛው የስታንድ አፕ ወሬ እኮ ነው። ቴዲክስ ላይ የምትሰማው ምናምን አይነት ወሬ ነው የሚወራው። በመሀል በመሀል ሳቅ አለው ነው ቀልድ አለው ነው ነገር በሆነ ኢሹ ላይ እያወራህ ማሳቅ ምናምን ነገር። እሱኛው ገና አልተለመደም። ስለዚህ ምን ድምፁን አያመጣውም እንዲያችን ኦሮምኛ ድምፅ ሊጠብቅሃል ማለት ነው። አይዘልም ምናምን መውደቅ ሊኖርብህ ይችላል መሬት ላይ ምናምን። የለመደ ኦዲየንስ እሱን ስለሆነ ማለት ነው። ፕላስ የሚነሱት ሚሾዎች ያልተለመዱ ናቸው ምናምን። አሁን በስታንዳፕ ሌላ ነው አሁን እየተሞከረ ያለው ማለት ነው። እና ፕላስ ሰው ስጠራ አሁን ሰው መጥራት ነው የተለመደ ነው ጮቹ ጋር ስም ጠርቶ ምናምን ያወራ። እዚህ ሰው ስጠራ ሰውየውን ቢጠላውም ቢወደውም ማለት ነው ለምን ሰውየው ተጠራ ብሎ ይሸማቅቃል። እና ለምሳሌ ቅድም ጠቅላይ ሚኒስትሩ ላይ እያወራ ነበር ምን ትላለህ? ጠቅላይ ሚኒስትሩ ምናምን ብለህ ልትቀልድ ትችላለህ።
ሰው ይደነግጣል በጣም ስላልለመድ ነው ኮንሲኩዌንስ ስላልሉ ነው አባቴ ወዶ ዛብለን ይባክ ስላልልን ነው እንጂ ኮንሲኩዌንስ አይኖር ይችላል አይ የለም ይሞከርና እምል ቀልድባቸውን በሳቸው ምን ነው መሰለ ጠቅላይ ሚኒስትሩ ብቻ ሳይሆኑ እኔ ሰዎች ላይ መቀለድ እኔ ብዬ ማሰብ ማለት ነው አንደ ሰው የሆነም ራሱን ማቀረብ ነው ወደ ምትከታተለው ሰው ነው ምናምን ነገር ሐሳቡን አንተ የተረዳኸውን ሐሳቡን ነው እየተናገርክለት ያለው ስለዚህ ሰው ኦኬ በዚህ መልኩ እየተረዳኝ ነው ብሎ እንዲያስብ ነው እድል የሚሰጠው ፕላስ ስለሰውየው ዲስከሽን እንዲኖር ነው ያርክ ያለው ፕላስ ኤኒ ሂውማን ራይትስ የመናገር ነጻነት ውስጥ ነው አይደል የሚከናወነው ይሄኛው ኮሜዲ ኤኒ ሂውማን ራይትስን ቴስት ነው የምታረጋው እንጂ ከመንግስት እንዴት ነው ካጥሩ ይሄ ነገር የተፈቀደ ነው ወይስ አይደለም ይያልክ አይደለም ምርጫ መምረጥ ሄደ ተመርጣለ ከዛ ከተከለከለከለከለ እንጂ ምርጫ መርጥ እንዴት ነው ትፈቅደልኛለ ወይስ አትፈቅደልኝ ብለ አይደለም ስለዚህ እኛን ሞክሯል የትኛው ኦኬ አይቻልም ሲባል ለማስቻል እንተከላለ ምናም ካልተቻለ ያው እሺ ብለ ከማስፈቀደ ተጣላው ጫገር እንደውም እድል ነው ዛው እንትነን መንግስት ይፈራኝና ብለ ጥገኝነት ጠይቃለ አንድ ኬንያ ሀገር ወላ ሜዳ ወደዚህ ሀገር እኛ ሀገር ከመናም ትመጣለ ምሪት አገር ወይ እናንተ ሰፈር አገር ነው ለምን ከኮሜዲ ውጭ ያለ ላይፍስ ምንድነው ይመስለው አሁን ፌስቡክን እየጎረጎርኩ እንዳገባ ይወልዳ እኔ ሰርፕራይዝ ሆኜ ነበር አንድ ቀላል ቀላል እንትላለ አለው ቀላል ሁለት ፕሮግራሞች ናም ላይ ስለ ዳር ነው ነገር ይው እኔ እንኳን አብሮ ደስ አለ ነ እንኳን በጣም እንግዲህ የላጤ ነገር እኮ አስቸጋሪ ሰው ጥሎ ሲሄድ አይወድም እንኳን ደስ አለ ብሎኛል እሱ የእናንተ ንቀኝነት ያልቻልኩት አይቶት ጸጥ ብሎ ያዩኛል አገባ አጣን ወንድማችን አይዞ አንድ አባል ቀነሰ ትዳር ያሰበ የለም ከዳታ ውስጥ ለማግባት እኔ ሁሌ ነው ማሰበው አገባ መስ ተስፋ እያረግሽ ያለሽ ካለሽ ተዩ በምስ ሁሌ ነው ማሰብ ሁሌ እንዳታስባት አግባ ወይቶ ሁሌ ማሰብ አንተ አታስብ አንዴ መች ነው ምሳስብ የሰርግ ዘፈን ተከፍቶ ቢሮ የሰርግ ዘፈን ከፍቶ ያስቆዝሙናል ያስቆዝሙናል ማለት ይሄ ነው መቼም አገባ ያስታውሱ አይ አይደለም ያገባ የነበረው ነው አይደለም ያስታውሱናል ማለት ነው አንድ ሊያገባ የተዳረሰን ሰው እኮ አፋጠናል ኦልሞስት በለው በለው አይባለ አላማችሁ እንደዛ ነው ይመስለው ጥያቄያችሁ እንደዛ ነው ይመስለው አውቆ አላረኝ ዝም ብሎ አይ ላነካካችሁ ምን ተፈጠረ መሰለ ያ ሰው እሱ አሁን ያነሳል ሰው ማለት ነው አየው ኦኬ ነገር ላያዋጣ ይችላል ብሎ ጥፋለ ምን ላያዋጣ እ ምን ላያዋጣ ትዳሩ ወደዛ መሄዱ ባለት አንተም አንድ ላይ ቆይተው ነበር እሺ ከዛ ከኛ ጋር መዋል ጀመረ ከኛ ጋር እሱን ፓርት እንዳረሰው ምን ለራሴ ተደራሱ እየሰጋው ነው በዚህ ሰዓት ግንኝነት ለማን ነው በሰለይ ማለት ነው በተለይ አላመጥኝ ከዚህ እንትና ለባለተዳሮች ግን ምክር አለኝ እንጂ ቆይ አዳምጣ አንዴ ለባለተዳሮች ለተመልካች ባለተዳር ካለ ካላጤ ጋር አትዋል የምር ይሄ በጣም ትክክለኛ ምክር ነው አይ ኢንቫይሮንመንታል ኢንፍሉዌንስ አለ ለምሳሌ ኢንቫይሮንመንት አሁን ላጤ ምናልባት ከቤተሰብ ጋር የሚኖር ካለ በቃ ከቤተሰብ ጋር የሚኖር በጣም ፍሪደም አለ ማለት ፍሪደም ተብሎ የሚታሰበው ነገር አለው ሚደውለት የለም መሸብላው ይጨነቅም ሶሳቱን ገባለው ምናምን ትላለ ወጪ ላታስብ ይችላል ምናምን ነገር አ በቃ ቀጣይ ወር አገኛለሁ ምናምን ብለ የሆነ ብል ተጠፋት ይችላል እንደፈለክ ምናምን ነገር ይሄን ቁጭ ብለ አንድ ባለስዳር ባለበት ውስጥ ይሄን ሲያይ ይከፋዋል አይ አጉጂ ነው ይላል ገብቷላ ግን ምንድነው ባለስዳር ከባለስዳር ከሚገባው ጋር ልክ ነው ሁሉም ሰው እኮ ከ የባሎች ጥያቄ ከሚገባቸው ሴቶች ጋር ነው ማለት አለበት አንድ ሚስት ከብታ መሸብላ ስትሄድ አቦታዩ ምናምን ሚል እንት ላጤ ሴት ምን ታይዋ ምናምን ከሚል ሴት ጋር ከመጥቶል አሃ አው ባልሽ ነው እና ከሱ ጋር እሱ እንዳይከፋው ሂጂ ምናምን ከሚል ሴት ጋር ወንዱም እንደዛው ማለት አለበት አለበለዚያ በጣም ስማማሉ በጣም ይረሳዋል እና እንትን ይሄ እንደ ተጨቆነ ምናምን ሊሰማው ይችላል አላስፈራ ማንተ ያው ስለጨቆነም ሊሆን ይችላል ወጣት ነው ነው ታው ይሄ እንደዚህ ነው ማለት እኔ በጣም መቀናባችሁ ሰዎች ናችሁ ማለት ነው መቀናባችሁ ሰዎች ናችሁ አው ዲያስ ከነል ከባዱን ትግል እኮ ነው
ማለት በጣም እየተጋፋችሁ ነው የሆነ ከባድ ተራራ አረ ትግላችሁ አልፈራም እንትና ለማግባት ስትወስን አልፈራም ወይ ማልፈራችሁ በጋራ አንድ ላይ አያስፈራም ምን ያስፈራል ተወደሶ ቆና አ መተወደሶ እኔ በፕላን ማድረግ የነበረው በጊዜ ማግባት ነበር ይሄ የእንትን ዴት ምናምን ሀሰል አልወደውም ኮንሶ ካልቶ ቃለ ምናምን ነገር ያው ዴት ስታረጉ መሰካከሱ አለ መተከለ ማነስ ሲታይ ከዛ ብሬክ አፕ አለ እለ እሱ በጣም አልፊ ነገር ነው እና ደሞ ማንነትህን ያሳጣ ያሳጣ ነው ይመጣ ትዳር ግን ትክክለኛው ማንነት ነው ይዘህ ምትገባበት እና ቶሎ ይሄንን የራስህ ማንነት ገንብቼ ወደ ፕሮፌሽኔ ወደ አለም ወደ መስጠይቀኝ ጥያቄ መግባት ነው ፈልገው እሱ አንደሆነ ይችላልንተ እንዴት አውቅ አዎ ይወል በጣም ብዙ እንትን ነው መስፈርቶች ነው ያሉኝ ቆንጆ መሆን አለባት ማንበብ መቻል አለባት የኔን ስራዎች ማክበር አለባት የምር ነው ቆንጆ መሆን አለባት መስፈርቶች ታላይ ነው ያደረጉ ደሙ እዴ ቆንጆ መሆን አለባት ቆንጆ ነው ማግባት ቆንጆ በሷን ግን ነው አዎ እኔ ምለውን ውበት ግን we can አረ ተው አሁን ፌስቡክ ምናምን ነገር ላይ አይቻሉ ካሉ ነገር ጋር ሳይያይዞ እና እሱ ከዛ ያለውን ነገር ሲሰማ ይው ይው እንግዲህ ነው ማለት ቢዩቲ በሰው ስታንዳርድ በሰው ስታንዳርድ ነው አውቁ ሲያከታሰሩ እሺ ተቀጥል መስፈርትን ይያወራል አው ቆንጆ መሆን አለባት አልኩ አይደል ከዛ ማንበብ አለባት ምን ካረንሲሽን መረዳት አለባት ብዙ ነገራችን ትዳር ወሬ ነው 80% ወሬ ስለዚህ መታወራው ኮመን ነገር ያስፈልጋል ልክ ነው ፕላስ ይሄ ኮሜዲዩም ነገር ሌላም ልሰራቸው የምችላቸው ነገር ማይረብሻት ምናምን እና ይሄ ፋሚሊ ለመስረት ከዜሮ ምንም ገና የሌለን ሰዎች ነን ከዜሮ መነሳት ማይከብዳት እናሱ መታመን ሰው መሆን አለበት የሚል መስፈርት ነበር ኦኬ በአጋጣሚ ይሄንን ሁሉ መታሟላ ሴት እዚህ ራስን አሪዲ መስፈርትን አሟልተ ከቀጠልኩ ለማግኘት እና ይሄንን መታሟላ ሴት ስታገኝ በቃ በጣም ትንሽ ቀን ነው ዴት ያደረኩ ትንሽ ወር አተ እውነት የስንት ወር ምን 3 4 ወር አረባክ ከዛ ተጋባችሁ ይገርም በቃ 4 ወር ምናምን እንትን አይደል ከዛ ሳይ ኦኬ እንደዛ ነው እና ፕላስ አለ እንትን ይናወራት የምፈልገው ነገር እሷ የምትፈልገው ነገር ተማሳይ ነው በጣም አይማኑተኛ ነች ምናምን በተለይ ከዛ ስለዚህ ምን እንደምንጠቀለል ያለ የገና ቀን ነው በረሰርካች ይገና ወለቱ ነው እንትና አለ ያሰው መጣል አልፈልግም ስማርት አው ሁሉም በአል ስለሆነ ያው አልጠራናችሁ ምናምን ብለን ወደኞችን በዛ ፈተን ብዙ ከባሳና በዛ ሪሌሽንሺፕ ውስጥ እንደነበርን ማንንም አያቀም በጣም ቱርኩ ነኩ ሰሉላ ላይ ይችላል እኛም ብዙ አላወቅንም ስንሰማ ድንግጠናል ያላለ አረባ ያምር ይመጫ ከዛ በቃ ምልህ ልክ እንትኑ ስንገባ ራሳችንን ነው ያሳየነው ወጣች ኦኬ ወደ ሪሌሽንሺፕ ውስጥ ገባ ልክ ስንገባ እኔ እንደዚህ አይነት ሰው ነኝ ተክሳስ የሚገባኝ ሰው ነኝ ግን ይሄን ሙአዝ ወቂው ቢየን ይገባውት መሰከስ ምናምን አያስፈልግም ነበር እሷም ትክክለኛና ምፈልገው ነገር ነኝ ትኛለች አራት ወር እድለኛ ነኝ በጣም በደም ታውቃችሁ ነኝ ቤተሰብ ምናምን ነው በነገር በትውውቅ እንዴት መሰራችሁ ዛሬ 5 አመት ምናምን በፊት በሆነ የሆነ መድረክ ላይ ተገናኝተን ተዋውቀናል ከዛው አይቻት አላቀ ግን ሶሻል ሚዲያ ላይ አለች አልፎ አልፎ እናወራለን ምናምን ብዙ ቻት ምናምን አላረግም እኔ ሶ ግን ፖስቶችን ተከታተላለች እሷን ፖስት ያለው ግን ይሄ ፎከስ አድርጌው ነው አለ በጣም ብዙ ላይፍስ ገብቼ ወጥቻለሁ እሷም እንደዛ በዚህ 5 አመት ምናምን ከዛ ነው በአጋጣሚዎች ነው የተገናኘው አዎ ወደዚህ ልጅ ፕስ ይገባል ፈጣሪ ያለው ነው አዎ ከዛ ነው እቺ ምን አብዛኛው መስፈርትን ካሟላች እኔ አሁን ልጅ ፕላይ ካላችሁ በተለይና የምታምኑበት ከሆነ ያቀሳሰርኩ ነው በጣም ይገርም አቀሳሳሪ ነው ወጣኝ ዛሬ ወይ ተገው ወይ ተውልት በነገር ረጅም ቅድም ያልከው በረጅም ጊዜ አብረው ኖረው መፋታታቸው ሰው ይሰለቻል ፍቅር እስከ መቃብር ላይ መታስተዋውሱ ከሆነ ትዳር በራሱ ይዝጋል አይደለም እና ሪሌሽንሺፕ እና ጸብ ይመጣል አይደል እና ጸብ መጥቶ ስትታረቅ እንደመወረድ ነው ይሏል ዛሬ ጸብ ማለት ነው ከዛ አዲስ የተሳለ ቢላዋ ይሆናል ትዳር አንተ ልጅ ትቀበዋል ሲል ምን አይነት ነገር ነው ጸቡ ምናልባት ቤተሰቦቻችን እንዳለ ሲጣሉ ነው ይኖሩት የሁላችን ከተዳሩስ ማይጠፋ ነው ምናልባት ግን በሪሌሽንሺፕ ውስጥ ረጅም አመት መቆየት ከተዳሩ እየራከ ነው ስለጣው እየቀረብክ ሳይሆን እየራከ ነው ስለጣው ነው ትተዋወቃለህ በጣም እንደዚህማ ትበላቸው እንዴ ምን ሪሌሽንሺፕ አንደኛ ስንቶሪ በቃ አይ ዶንት ኖ እሱ እንደየ እንትናቸው እንደየ ዝግጅታቸው እናንተ በጣም እድለኞች ስለሆናችሁ አዎ እና ደፋርም ነን ሁለት አመት ድፍረት ነው ዋን አዎ ድፍረት ነው ፕላስ ያገሪቱ ኢኮኖሚ ምንም የሚያስተማምን አይደለም ለብቻ ለወጣለው ምናምን ገና ሚሊየነር ሆኜ ስቴብል የሆነ ስራ ካላት ወይ ደሞ የቅርብ ተስፋ ካላት ካለው ምናምን ነገር
እና መተማመንበት ከሆነ ፕላስ ይሄ ኢኮኖሚው ቅብጠቱ ምናምን ነገር እንትን ማይል ከሆነ ከተዋደድ ያኛው ቅብጠቱ ራሱ ሌክዥሪ ነው የሚሆነው። ከተጋባ በኋላ ኬንያ ሄደ መዝናናት የለብህም። 5-6 ሚዜ ደርድረ ለነሱ ሜካፕ ምናምን ሰርጋ ያልክ እንትን የለብህም። ምንም ጥቅም የለም። የኛ በጣም ቀላል ሚዜ ምናምን የለው። ሰርግም አትበለው በቃ just family ውስጥ እንዲያቁኝ እንዴ ምሳ በላችሁ በላን ምሳ የሰርግ ቀን ተዋወቁ ከፋሚሊ ጋር አዎ ነው የሰርግ ቀን ራሱ አልተዋወቁቸው ከባድ ሳሪ ነው ከባጉስ ነው ተዋወቁ ነገረቻቸው አሳየቻቸው ቪዲዮዎች ምናምን ነገር ነው ምሳራው የይሳቱ ባንቺን ትዳር እንዲዳይቀን ነው ኦኬ እቅጠኛ ነሽ ኮሜዲያን ያገባሽ አራው በጣም ጸደይ ፋሚሊ ነው ያላት በራሷ። አረ አንተ በዚህ ጊዜ ውስጥ እኔ እኮ ልጠይቀ ነበር ፋሚሊ ምናምን እንዴት አዝም ማለ በጣም ጸደይ በቃ ይሄን ወድሽዋል አው ይሆነኛል ብለሻል አው ታምኝበታለሽ አው አይማኑቱ አው በቃ ይሄ አይማኑቱ ጉዳይ ነበር ያሰበችው ከዛ ገኛም የነሱን ፋሚሊ በሚገርም ሁኔታ ከትንሽ ተነስተው ነው አሁን ላይ ቤተሰብ መሰረተው የመኖር ይቻላል። ኦኬ እና በጥረት እና የሚያምኑ ናቸው እና በጥረት ማመናቸው እኛም ጥረን እንደምንለወጥ ምናምን ነገር አረጋግፉበት ነው። እኔ ይኸው አንዶር ሲቀረኝ ነገርኳቸው ለቤተሰብ ቀኑን አልወሰንም ብዬ ማለት ነው። ሜቢ የገና ቀን ሊሆን ይችላል ወሰናልኛ ሜቢ የገና ቀን ሊሆን ይችላል ግን እንደዛ ያሰብናል ኮዚ ይመችህ ምናምን አሉ። ከዛ በኋላ አዎ የገና ቀን ወሰን አልኳቸው ከሳምንት በኋላ ፒስ ግፋ በሽማግሌ ላይ ቀጣይ ሁድ ልካለን ላኩ ምናምን ከ15 ቀን በኋላ ሰርጉ ይተባለ ይሁን ተባለ በቃ ሆነ። ቤተሰብ ቤተሰቦች አላካበዱም ይሄ መከራ ምናምን የለው ማለት ነው። በጣም ደስ ይላል። ከዛም የመልስ ቀን ተዋወቀን በደንብ ከቤተሰቦች ያው የሰርጉ ክብያ ስለሆነ ብዙ እንትን አትልም። እኛም እንደዛ አይነት ሰርግ ይስጣልን በእንግሊዝኛ እውነት አዎ የምር እንደዛ አይሚን ማግባት ይፈልግ ይሄ ሁሉም ሰው ማግባት የግድ አይደለም። ሁሉም ሰው ማግባት ላይ ኖርበት ይችላል። አረ እኔ ማግባት ፈልጋለሁ። ማግባት የሚፈልግ ሰው ግን እና አሁን እኔ ስወሩላ ከሰማው በኋላ በቃ እሺ አሁን ሞቲቬሽናል ስፒች መጀመር የለብኝም ምን ማ አንተ በትዳር ዙሪያ አማክ ላማክ ላጥቶች ላማክ ላጥቶች ላማክ እንዴ ያን ማን ያገባናል እኮ ነው ማን ያገባ ራስን ይችላል። እኔ ማን ያገባል በተከታታይ ሴቶች ጋብዛችሁ የሰራችሁ ቲፕስዶችን ያየው ነበር እና ኢሹ ሆኖ ምናምን ነገር ይሄ ዴት ምናምን ኢሹ ሆኖ ፈረንጅ ነው ዴት ማ አንድ ልጅ ጋብዛችሁ ሀበሻ ዴት አላደረግ ምናምን ምን አይነት ጭቅጥ አይመቻትም በቃ ሀበሻ ዴት አላደረግ እኔ እሷን ክሪቲሳይዝ ያደረኩ ሳይሆን ምን እዛ ካልኩሌሽን ውስጥ ምናምን ምናምን እንሰራለን። ምናልባት የወደደችው ፈረንጅ ከነበረና የወደደችው ሀበሻ ካለ ጀስት ተገበው አው ስለ ኒንጃ እንደዛ አቀላል አይመስለኝም። እኔ ምትወደው ለምን ከማትወደው ሰው ጋር ዴት አታደርግ ማለት ነው። መውደድ በቂ ነው ይያላስም ብዙ ሰው ልትወድ ይችላል። እሺ ግን የወልደር ኮሶ በተቀላላ ለትዳር ይሆናል ማለት አይደለም። ምን አይነት ሰው ነው የሚያስፈልገው ለትዳር? ታቋለ ግን ለትዳር ያው አንተ አልካቸው ነገሮች ብዙዎቹን ሐሳብ ጋራ አለ እዛ ላይ ሊጨምር የምችለው ግን አምቢሽን በጣም ሴት ላይ ይመቸኛል። ያው ከዛ በኋላ ፍቅሩ ምናምን ምናምን እንዳለ ቀላል ፍቅር ማለት ነው። ፍቅር በጣም ቀላል ነገር ይመስለኛል። አንድ ሰውን በማወቅ ተወዳለ እሱ አጥቷል። አሁን እኔ ዳግምን ለምሳሌ ሞርሳቆ ነው እየወደድኩት የመጣሁት። ማን ነው ዳግም? አንተንም እንደዛው ያወቀው? አዎ ገብቷል ሰው ተወዳለ ዝምብለ ግን ለትዳር ግን ሲሆን ያው ነገር እኮ የኔ መስፈርቶች ምናምን አለው። ያለ መስፈርትማ አትጋባም ከተወደድከው ሰው ጋር ሁሉ አትጋባም። ምናልባት አንተም አሁን ለምሳሌ አንተ የምታስባቸው ነገሮች ምታሟላ ሴት አሁን ብታገኝ ወደዛ ላገባ ይችላል ወይ አላቅም እኮ ወደዛ ልትይት ይችላል ምትጠራ አላገባም ትላለህ እንደምታገባያች ስታይ። አዎ አንድ ሰው ከማግባት በፊት ግን በተለይ ወንዶች እኔ ስሪዲ ነኝ ወይ በተለይ ወንዶች ከቤት መውጣት አለባቸው። እሱ ኮርስ መቼስ ቤት አታስገባ ነው ከቤት ወጥቶ አንድ አመት ምናምን አለብቻ ነው አለበት ብቻ ላስማማሉ። የቤት ክራይ እንዴት እንደሚያሳስብ ዘይት ሲጨምር እንዴት እንደሚያሳስብ አውናላ እንዴት እንደሚዞር ቀለምን እንደሆነ የምሬን ነው ማለት ብር እንዴት ማብቃቃት እንዳለብህ አላፊት ለራስህ የሚሰማህ ምን እንዳለብህ ምናምን ነገር ራስህን መታየው እንደዛ ነው። ቤቱን የሚያስተካክል ሰው አይደለህም ሚሊዮን ወጭ ብለህ አውርተህ አይደለም እኔ እንትን ምግብ ሰራለሁ ምናምን ስላልክ አትሰራ። አዎ በየቀኑ ጧት ተነስተህ ቁርስን ሰርተህ ነው የምትወጣው ወይስ ቢሮ ሂጅ ይበላል? እኔ ቁርስ አበላታለሁ። ሷራ እስሰክስ ነበር የባለፈው ዩዲ ቪዲዮ ላይ እኔ ቁርስ ምናምን ስላልክ ጋብታ ነው የምታየው ቁርስ ነገር ቁዳገር ይሄን ይገራርም ቁርስ ነው ለዛውም ሰራለሁ። እሺ እንቁላል ፍፍሬ ይቀመሱ ሰዎች
ይሄንን አየህ ስራውን ጀመረ ኩላል ፍሪን የከመሱ ሰዎች ይመስከራሉ። እንደዚህ አይነት የለም በቃ ትዳር ወንኩላል ብቻ አይኖርም። አንዳንድ አሁን ብዙ ነገር አወራለሁ ማለት ስገባ ነው መታየው ከዛ ከውጭ ሆኖ ሲታይ ምናልባት ነገሮች እንትሊሉ ይችላሉ። ቼክ አርገው ማለት ግን ራስህን ወንድ መጀመሪያ ላጥዮ ነው ራስህ ማየት አለበት ኮ ራስህ ማብቃት አለበት። ከዛ እንደ ኤክስፔክቴሽንን ዝቅ ማድረግ ነው ኦሮሮ ኤክስፔክቴሽን በጣም ዝከፍ ባረከው ቁጥር የምትለው ነገር እንትናት ዲሳፖይንትድ ትሆናለህ። አረ በጣም እንደዚህ ግን አስበህ ታውቃለህ ላላገባ እችላለሁ እኔ እኮ ፌስቡክ ላይ ያኔ ሰርቅ የተነገረ ሰሞን በጣም ብዙ ሰው ደንግጦ ነበር ምክንያቱም እኔ ራሱ ሳይ ይደግፋለሁ እንዴ ይልጃግብቷል እንጂ የእንትን ቀን የሰርጉ ቀን ነው የተናገርነው ጭራሽ ፖስቱን እንደሆነ ማላሳወቅንም ምንም ፎቶ የለንም አብረን እንደምንተዋወቅ ማያውቁም ሰዎች የኔ ሶሻል ሚዲያ ላይ ዝራተልም የሷ ሶሻል ሚዲያ ላይ ዝራለንም ተነጋግረን ሳይሆን በቃ እኔም ጽፎ ጽፎ አይመቻትም ፌስቡክ ላይ የሷም አይገባኝም በየራሳችን ነው የምንኖረው ምናምንና ይሄ ሙአዝና ያስሚን ይጋባሉ የሚል ነገር ፍጹም አልነበረም። ልክ ትንሳረቀው ፕላስ እከራከር ነበር ሰው አናቹራል ነገር ነው ትዳር እንዴት ተጋብቶ ይኖራል የምን ሰው ነበር ክምለ ከሰርጉ አመት በፊት የሚያቆኝ ሰዎች ከቁጭ ብለን እናም እንዲስናወራ ምናምን በክርክር የተጋቡ ትዳር ላፈርስ ማለት ነው እጂ የተጋቡ ሰዎች ቤት ቁጭ ብለን እንዴ ምናምን አማቹን የተጋባችሁት ምናምን ላይ ያልኩ ማለት ነው። ከዛ በሆነ የሆነ ቀን ላይ ስነስ ነው ትዳር አስፈላጊ ነው ምናምን አልኩ እና አልነገርኳቸው ሙአዝ አገባ ሲባል በጣም ብዙ እንዴ ያን ሁሉ ነገር አሳምኖ እኔ ቁልፋታ ነበር ከሰደ አሳምናቸው ነበር ጭራሽ አሳምኛቸዋለሁ ትዳር አያስፈልግም ብዬ ተከራክሬ ባለፈው አንተ ያልኩ ማለት ድሮፕ አውት አርግ ብዬ ሰው አልመክርም ያልኩ እኔ ማርግ ያላቅም እኔ ያው አይ አርገ ብታቀ ራሱ መክረ ከዛ በኋላ እሱ ብሎኝ እኮ እሱ ሙአዝ መክሮኝ እኮ ላገባት ነበርሽ አጉ ያልኩ ነው። አሪፍ ነው በጣም ጸደይ ነገር አለው ግን ላይፍ ተዳውስ አሪፍ ነው በጣም እውነት በጣም አሪፍ ነው። ልጅ ምናም ስንት ትወልዳላችሁ? ያው አላህ እንዳለው ነው አንድ ዘጠኛ ያገሪቷን ነገር እንደምታየው ነው አሁን ዘይት ነው አጋያየ ያየው ነው ዘይት ያደማ 10 ዘይት ነው አንድ ልጅ የሚያመጣ ያን ልጅ የኔ አንድ ታናሽ በጣም ወደው ጓደኛ አለኝና እሱ የልጅ አባት ነው የኛ ባች እንዳለ እንደዛ ያገባ ነው ነገርና እሱ አግብቶ ወልዷል እና ሳይው በቃ በጣም ያስቀናኛል ምን እንትን ነው ይሄ በብለሳል ብለሲንግ ነው ልጅ ሲመጣ ምናምን ነገርና በጣም የተባረከ ነው ይኖርሃል ምንም ላትጨምር ትችላለህ እንካምን ምናምን ነገር ግን ራሱ ስክትክት ይላል እንደዛ ነው ያሳደጉኝኛ በነገር ላይ በእንደዛ ውስጥ ነው ያደግነው ልጅ በድሉ ነገር በድሉ አይደለም ኖ ኦልሞ ሁላችንም በድላችን ነው የምናድገው በድሉ የሚባል ስም ያለው ልጅ ከሰማ በድል ነው የሚታደገው ምንም በተለይ ኢትዮጵያ ውስጥ ለመሰለ ምንም ኤክስፔክት እንታረከው ነገር የለህም የነገስ ዛሬ ሲፈጠር በማግስቱ ሌላ ተቀይሮ ያጋጥማል በጦር ለምሳሌ በጦርነቱ ምክንያት ብቻ ኢኮኖሚያችን እንዴት እንደተበለሻሸ ያያችሁት። ስለዚህ ኢኮኖሚውን ዶላር እንደዚህ ነው ምናምን ብለ ፕላን አድርገህ ብትገባ ተቀያይሮ ይጠብቃል። በዚህ 3 አመት ውስጥ ብቻ 20 ምናምን ብር ጨምሯል ዶላር። አረ ይሄ ማለት በጣም ብዙ ነገር ነዳጁ ላይ ዘይቱ ላይ ሁሉ ነገር ነው የጨመረው። ስለዚህ የዛሬ 3 አመት ፕላን አድርገህ ደሞዜ ይሄ ነው ይሄን ያለ ቤት በከራይ ይሄን ያለ ቀለብ ብትል አይሰራም ፊልም ያረጋል አይሰራም። ሙስቱላችንን በእድላችን ነው እያደገን ያለ ነው እንደ ህዝብ ራሱ ማለት ይመጣል የራሱን ሪስክ ይዞ ነው የመጣው ይሄ ነው ማምነው እኔ ልጅ አ ትዳርም እንደዛው ይሞክራችሁ ዳይሬክተር ቀጣይ ጥያቄ አለ አለ እኮ የሚያስቀኝ የቀልቡም ቢሆንሽ ግን በጣም አዎ ኮስተር ብሎ ነው ስፈራው ስመጣ ራስ ፈይ የዚህ ልጅ ጥያቄ እንዴት ነው ማረጋጭ ከልብ ስለምጠይቅ አውጣው ከልብ አላ እንደዛ ብሮ ከባርቲ ጋር ይከማ አይመስለው እኮ እኮ እሱ ሲታይ ምን እንደሚያመጣ ማለት ጉዱ አይደለም እሱ ዩቲዩብ ላይ ይታይለታል ቆጆ አጥልዱ ዳር ላይ ይታያል እንደ ይሄ ነገር ቤተሰብ ምንም አይለው አለ ይሄ አዲዘይቤ ላይ ይሁን አይ ቲንክ ሁለት ሶስት ቪዲዮዎች አይቻለሁ የፖለቲካል ሰዎችን ጋብዛችሁ የምታወሩበት ምናምን ንገረን ስለሱ እሺ እሺ ሶ ከ አዲዘይቤ ዩቲዩብ ቻናል ይገባይ የአዲዘይቤ ዩቲዩብ ቻናል ላይ እዛ ነበር መሰራው ተቀጠረ ነው መሰራው እንደ ጋዜጠኛ ነበር የገባሁት ሶ እሱ ስታንዳፖቹ ምናምን አለቃችን ስታንዳፖቹ ምናምን አይቶ ነው
ሳታየር ፕሮግራም እንዲሰራለት ተፈልጎ ነው እንትን ያለው። አሁን ኢሳት ላይ በየአይነቱ ሚሊዮን ፕሮግራም እየሰራው ያለውን አይነት ፎርማት እንደሰራ ማለት ነው። ኦኬ ያው እሱ ግን የራሴን ቅርጽ እስካገኝ እንዴት ነው መሰራው ምናምን ገና ጉዳዩ ለስታንድ አፕ ላይ ነው እንጂ ይሄኛው ሾዎች ላይ ሌት ናይት ሾዎች ላይ ምናምን ነገር ምንም አይነት እንትን የለኝም። የሰራሁት ሪሰርች የለም ወቀቱም የለኝም። እና እሱን እስካገኝ ድረስ ግን ከተቀጠርኩ አይቀር እና ደግሞ የጋዜጠኝነትም ኮርሶች ውስጥ ስለነበር እና ፖለቲካውም ላይ ኢንተረስትድ ስለነበርኩ ገብተህ ይኸው እና እንትን አድርጋቸው ምንድን ነው አወያያቸው ምናምን ተባልኩ። አንድ ሁለት ፕሮግራም ለመሞከር ነው የገባሁት። ልክ ስገባ ተመቻቸው ማለት ነው። እንደውም ከነበረው በላይ ምናምን ከልጅቷ ጋር ሌላ አንድ ጋዜጠኛ አለች አብረን ከሁለቱ ከበጣም አሪፍ ኮላቤት አደረግን። በጣም ፌመስ ሆነ ወዲያው ፕሮግራሙ ዩቲዩብ ላይ ምናምን። ከዛ እና እኔም ወደድኩት አለቃውም ወደደ። ያኛውን ፕሮግራም እስክትጀምር ድረስ ጊዜ ወስደ በደንብ አስብበት አንብብበት ምናምን ከተዘጋጅ እስከዛ ድረስ ይሄኛውን ፕሮግራም ስራ አለኝ። ከዛ በደንብ ትልልቅ ሰዎች ሁላ እየመጡ በጣም ትልልቅ አገራዊ ጉዳዮች ላይ ሲሪየስ ኢሹ ማለት ነው። ሙአዝ ኮሜዲያን ነበር እንደና እስኪባል ድረስ ምንድነው ምናምን። ከዛ ኮሜዲ ማለት ነው ምን ኮሜዲያን ነኝ እንደዚህ ሃርድ ኢሹም ሰራል ኖ በሃርድ ኖ ኖርማል ፖለቲካ ክርክር ማለት ነው። ክርክር ወንጀል ላይ ተው። ከዛ ኔክስት ቪዲዮ ላይ ስትገባ ላይክ ኖርማል ፖለቲካ ያው እና በጣም ትልቅ ኤክስፒሪየንስ ያገኘውበት የኢትዮጵያን ፖለቲካ የተረዳውበት ፖለቲከኞቻችንንም የሚመጡት ጋዜጠኞችና ፖለቲከኞች ነበሩ በምን ያህል ደረጃ እንደሚያስቡ አንዳንዶቹ ሲሪየስሊ እነዚህን ሰዎች ነው የምንከተለው የሚያስብሉ አንዳንዶቹ ደግሞ በጣም በቃ እነዚህን ህዝብ መስማት አለበት ምናምን የምትላቸው ሰዎች ያጋጥመዋል። አይ ጥሩ የሆኑትን ነው። እኔ ኢንተርቪው ከማድረጌ በፊት ብዙም አይመቸኝ ነበረ። ታምራት ነገር አሁን ታስሯል። ከኢንተርቪው በኋላ በጣም ነው የተመቸኝ። አንደኛ ሀሳቡ የሚገልጽበት መንገድ ለኢትዮጵያ ያለው እይታ ምናምን ነገር በጣም አሪፍ ነው። የደበሩኝን ተዋቸውና እና ኤልያስ መሰረት ጋዜጠኛ ኤልያስ መሰረት ተፈራ። ኤልያስ መሰረት በጣም ብዙ ጥያቄዎች አሉብኝ እሱ ስራ ላይዎች ላይ ምናምን ነገር ኢሹዎች አሉብኝ እና በጣም ሃርድ ቶክም ነበር ፕሮግራሙ። ግን የሚመለስበት መንገድ እናታ ታምራት ነገር አይ እና ይሄ ነው ታላቁ እንድም ነው እሱ ይሁን ያን ታላቁ እንድም ማለት ይላ ታስፈራራ አንኒ ታላቁ እንድም ጭራሽ ወንድም ይየው ማለት ያ ታላቂልኝ ኤልያስ ሲሪየስሊ እንደዚህ ነው የምትጠጣው ያ ከኮሜዲ ጋር ኮዲንስ ጋር እንደዚህ ነው ቀልዶ አልገባሉ። አይ እሺ ቀጥል ወሬን ቀጥል። እሺ ሶ ኤልያስ ግን ይሄ ጥያቄዎች ስንዛቀርብለት ጥንቅቅ ብሎ በላይ ነው የሚመልሰው መንገድ ምናምን በጣም የተዘጋጀ ነው። በጋዜጠኝነቱም በጣም ብዙ የሰራ ነው ልምድ ያለው ነው ምናምን ነገርና እሱም ካደረጓቸው ኢንተርቪው በጣም የመሰጡኝ እነሱ ምናምን አሉ። ያ የሚደብሩ ያጋጥመዋል ምናምን። ኢሳት አሁን በየአይነቱ ላይ ብቻ ነው የምጽፈው ወይ ሰዎች ያግዘዋል? ብቻዬን ነው እየጻፍኩ ያለሁት። ሶ እየሞከርኩ ነው የኮሜዲ ራይተሮች ቲም ለመስራት የለም እኛ ጋር ውጭ ሀገር አምስ ለምሳሌ ትሬቨርን ብታዩት ትሬቨር ራይተሮች አሉት ሙሉ ክሩ አሉ። እነ ጆን ኦሊቨርም ላስት ዊክ ቱናይት እሱም እንትን አለው ቲም አለው። ይሄኛው እኔ ነኝ እየጻፍኩ ያለሁት ግን በጣም አድካሚ ነው። አንድ ሁለተኛ እንትን ያጥራሃል ፐርስፔክቲቭ ያንተ ብቻ ይሆንና ላይመጥን ይችላል አንዳንዴ ኢሹን አድሬስ የምታደርገውን ኢሹ የሌላ ሰዎችን ፐርስፔክቲቭ ሆና ያስፈልጋቸዋል። በዛ ላይ ደግሞ ሁለት ሶስት ትራምና ኖሮ ስለሆነ እየሰራው ያለሁት ፎከስድ ምናምን ካልሆን ከአንድ ሳምንት ላይ በጣም ቢግ ዲል የሆነ ኢሹ ያመልጠሃል እና ቁጭ ብለህ ከተቀረስ ከወጣ በኋላ ይህን መጽሐፍ ነበረብኝ ወይ ደግሞ የጻፍክበት መንገድ የተሳሳተ ይሆናል ምናምን ነገር እና ጸሐፊዎች ምናምን እንዲኖሩ ይህንን እያዩ ያሉ ኮሜዲ የምር ቲም እየሰራ ነው እና ከፌስቡክ ላይ ምናምን ያገኘኋቸው አንድ ሁለት ልጆች አሉ። ሌሎችም ልጆች ጨማምረን እንደዛ ለመስራት እያስብ ነው። ብዙ ታውቃለህ? ብዙ አያውቀኝም። የምር አቀ እንደዛ ማለት ይሻላል። ይሄ ልጅ አቋል የት ነው ማቀምና የሚሉ ፈል እንዴ ዞሮ ምናን አይቶ ኤቭሪዋን ነው ያቀ። እሺ ስመጣ ሁለት ሰዎች ሰላም ብለውኛል። ኢሳት ላይ ተነሃል ምናን ብለውና ኢሳት ፈረሰብህ ምናን ብለው ሁለት የተለያዩ ቦታ ላይ
ወደዚህ ስመጣ ማለት ነው አጋጥሞኛል። ግን ለመጀመሪያ ጊዜ ነው ይሳት ከጀመርኩ ሰው እንትን ሲለኝ። አሁን ከፈረሰ በኋላ ነው ያዩት ሁላ ቪዲዮ እርግጠኛ ነኝ። ይሳት አልፈረሰም ግን እሺ አሉስ ከሆነ እንዴ? ይሳት አልፈረሰም ያው ያለው ግጭቱ ምናምን። አዎ ከዛ በኋላ ሲሪየስሊ እንጀራዬን ግጭቱ ከተፈጠረ አሁን እንዴት እንዳዩት ግን አንደኛው ልጅ ታክሲ ውስጥ እየመጣ ነው እና አሪፍ ነው ፕሮግራሙ አንዳንድ ነገር አስተካከል ምናምን ሁላ ምናምን የሚል ነው ያወራች። አንደኛው ጀስት ሰላምታ ብቻ ነው ይሳት ላይ ምናምን ማቀ ምናምን ብሎ እና ይታያል በነገር ላይ ይሳት ቤት ውስጥ አባቶች ምናምን ይወዱታል ቻናሉ እና የሚከፈት ምናምን ጣቢያ ነው። በዛ አጋጣሚ በተለይ ደግሞ ፌስቡክ ላይ ነው ቴክስት ያደርጉልኝ ትልልቅ ሰዎች ምናምን ሁላ ወይ ደግሞ በልጆቻቸው አካውንት አባዬ አይቶህ ምናምን እንደዚህ አለ ምናምን የምር በጣም በውድውድ ሁሌ እንደውም አሁን መጠበቅ ጀምሮ ያለው ዛሬስ ምን አሉ ምናምን የሚል ማለት ነው። አስተያየቶች ምናምን ይገርማል ግን በጣም ብዙ አይደለም ማማስበው በጣም ብዙ ስላለ አሁን ገና ነው። ዩቲዩብ እኮ ስንት ሰብስክራይበር እንዳለው ትንሽ ነው። አሁን እዚህ ገብታችሁ ሰብስክራይብ አድርጉለት። ጥሩ ጥሩ ግን እንትን ቶሎ ቶሎ ልቀቅ አንተም። አዎ ገና እንትን እያልኩ ነው ታቆታላችሁ እናንተ ካሜራ የቆየ ምናምን ድምጽ ምናምን በስልክ ምናምን። አዎ እንደዛ ነው የነከረሉት። ብዙ አትጨነቀበት ኮንተንት ሰው የሚያዩ እንትን የቪዲዮ ኳሊቲ ነው አይደል? አዎ አረ እንትን ማለት ይሄንንም ኮፒ አርጋችሁ ነው እንደነበረ ማሚ የሆነ ኢንተርቪው ላይ ማhallውት ሌላ ኮፒ አርጋችሁ ተፈላችሁ ታለ አንተ አልተባልክም የስታንዳፕ ኮሜዲውን ሱሺ የሆነች ቀልድ ነበረች ሴቶች ሲያኮርፉ እንደዚህ እንደዚህ ይላሉ ምናምን የሚል በመሃል በወሬ መሃል እንደዚህ እንደዚህ ያለች ምናምንና እንደዚህ እንደዚህ ይላሉ ምናምን የሚል ነበር። ኤግዛክት ተመሳሳይ ነገር ኬቨን ሀርት ሰርቶታል እና ሊፈታኝ ነው ማለት በሙሉ እንትን ውስጥ ሁለት ሰከንድ ናትች እንደዛ ማለት ነው። ከኬቨን ሀርት ወስደህ ምናምን አረባክ አክሊ ነው ቀልድ ይሆነ ያጋጥማል። አሁን የትሬቨር ነው የምትሰራው ይላል ያ ቲክቶክ ላይ ጨቅ ቪዲዮ ላይ አይደል ኢታግም እንደደረገው ሁሉም የሆነ በቃ ከጓደኞቹ ጋር ቁጭ ብሎ ሲያወራ ሁላ ፖድካስት እንጀምር የሚል ሰው ምናምን የሚል ቪዲዮዎች ካሉ እኛ ነን አንደኛ ታግ ብንደረገው። ጉጉት ፖድካስት ይላል ታግ ያደርጋል ማለት አይሰኗል እኮ ሌላ ሰው ይመጣል ታግ ግን ምንድን ነው በጣም ብዙ ጊዜ ይሰማል ነው ወይ ይታያል ነው እንትናችሁ ይታያል ይታያል ያለው ማለት የኛ ሰው ኦዲዮ ላይ ያለው እንትን ገና ነው። አዎ በነገር የኦዲዮ ነገር ነው ግን የሚመስጠው የነበረው አሁን ሬዲዮ ሬዲዮ ነው ግን የተለመደው ገብቷል። አሁን በስልክ እንደዚህ ለምሳሌ ፖድካስት የሚባል ነገር እኔ ያወቅኩት በመሰረቱ ገና ሁለት ዓመት ምናምን ውስጥ ነው ፖድካስት የሚባል ነገር ካወቅኩ። ሰው እንትን ገና ነው አሁን ጀስት ዩቲዩብ ላይ የሚያዩ እንደውም እናንተ ጋር ኦዲየንሳችሁ አሪፍ ነው ወይ ፖድካስታችሁ ምናምን እያለ ኮሜንት ያደርጋል። ለምዷል አሁን ፖድካስት የሚባል ነገር ተለምዷል እንጂ ሰው እንደ ዩቲዩብ ሾኑ ሊያዩ ይችላል ዝም ብሎ ጀስት አብዛኛው ሰው እንደዛ ያየውና አሁን ለምሳሌ ብሩክ አድ ቁምጣ ነው ብዙ ጊዜ የሚመቸውና የሚያደርገው እና ለምንድን ነው ጽሁፍ ማታረጉት ሸሚዝ አርጋችሁ ለምንድን ነው እንግዳችሁን ማታከብሩት ምናምን ይላል ነገር ይመጣል እንደ ሾው ያዩት ማለት ነው እና ያ አይደለም ምናምን ብለ ለማስረዳት ያው ጊዜ እንትን ይሏል ማለት መጀመሪያ አስረድተን ነበር ግን ያው እንደገና ደጋግሞ አንዳንዱ አዳዲስ ኦዲየንስ ይመጣና ነው የሚናገር አንዳንዱ ደግሞ ለማበሳጨት ቀድሞ እንዳል ቆርጦ የተነሳም አለ ምን ታረጋለህ የባለፉ በቃ አዙሮ ድራስ እሺ ቻ የባለፉ ሁለት ኤፒሶዶቻችን ላይ ማhall ማhall ላይ ቪዲዮ ተቋርጦብን ነበር ይቀርጻችሁ ዳይሬክተሩ አንዳንድ ሹች ዳይሬክተሩ አትበል ይሄ የበጀት ጥረት ነው እሺ ምን ባትሪ ነው ባትሪ ያሳባል በሜሞሪ ያሳባል አታሳብ ወንድምህ ችግር የለው ስራህን በሰራው በጀት ያልተበጀት ለከፊት ያውጥቼ ነው የምሰራው ስንት ደቂቃ ነበር የጠፋው 15 ደቂቃ 15 አንደኛው ቪዲዮ ላይ 30 ኦልሞስት 30 ደቂቃ ጠፍቷል ብቻ እሱ ላይ ችግር ነበር ባትሪ ነው ሰዎች ደስ አላላችሁ ምን እናድርግ እንግዲህ ይግዙልና ማለት እንዴት ይጠፋል ቪዲዮ መልሱት እንጂ ምና ከቪዲዮኛ ነገር ግን ይደረ ገብቷል እኛ ሁን ስታስበው ፖድካስት ስለሆነ ኦዲዮንም ቢሰሙት ለውጥ የለውም ብለን ስለምናስብ እንደዛ ስንታረቅ አይ ቪዲዮንም መልሱት እንጂ ምንድነው ምና ቁጭ ብላችሁ ማየት እንፈልጋለን ከዚህ አንግሉ ያልተንቀሳቀሱ ፈልገን ብላችኋለሁ እዛው ነው ያሉት ምንም አክሽን የለም በጣም ሰው ግር ሲሰቅል ነበር መሰለኝ ሊሆን ይችላል እሱን አመለጣቸው አሪፍ ነው ያው ቴክኒክ ችግር ምናምን
እኛ ጋር ገና ነው አሁን ዩቲዩብ ቢዝነስ ማለት አሁን ገና ነው ሰው እያየ የመጣው ገና ነው ግን አሁን የዩቲዩብ ቢዝነሱ ገና ነው ገና አልተነካም በስማም ኢንተርኔት ቆ አሁንም ኤክስፔንሲቭ ነው ኢንተርኔት ሁሉ ነው አረ ተው ኢትዮጵያ ውስጥ አረ ከልብንም ከብዙ ሀገር ይረክሳል ረክሳለሁ አዎ አይ ነው ግን ሰው መግዛት ገዝቶ የመጠቀም ቻንስ አሁን ለምሳሌ ሊሚትድ ይሆናል ከብዙ ሀገር ጋር አይደለም እኮ መነጻጸር ያለው ከኛ አፎርድ ያደርገዋል ወይ ነው ለምሳሌ ሊሚትድ ፓኬጅ ኢንተርኔት ሳምንት 300 ብር ነው ስለ ተብር ነው የገዛው መጣቀሙ ብለው አፋቴን ሹቲንግ ነበር ኢንተርኔት አዎ ምን ሰውም ኢንተርኔት ብሎ ገብቶ ድሮ የሚታይም ነገር አልነበረም በአማርኛ ለምሳሌ አብተም አድማጩ አማርኛ ብዙ ስለሚሰማ በአማርኛ ገብቶ ሊያዩ የሚችለው ነገር ብዙ አልነበረም አሁን እንደዚህ አይነት ፖድካስቶች አሉ ትምህርት የሚሰሩ አሉ ሞቲቬሽን የሚሰሩ አሉ በስተዋል በጣም ደምነሱ ምናምን አማካሪዎች አሉ ገርሞኛል ግን ኮሜዲያኖች አለን ግን አልገረማችሁ መብዛታቸው ሞቲቬሽናል ስፒከሮች እና አማካሪዎች ከተማው ላይ ማለት እኔ ለምን ይመስላል መሰለኝ በዛው ብዙ መበረታታት ያለባቸው ሰዎች አሉ እና ለነሱ ደግሞ ማርኬት ያስፈልጋል እጥዋል ያንን ማርኬት ደግሞ ኤክስፕሎይት ለማድረግ ፍቃደኛ የሆኑ ሰዎች በሆነ ያልቁጥር ልጣራቸው ይችላል ማለት ነው እነሱ ሰዎች ከዛ ያንን ማርኬት ይጫወቱበታል እዛ ማርኬት ቱቶሪ ይሰራሉ እዛው ይሰራሉ ማለት ነው ይጫወታሉ ያው እንትኔ ቋንቋ እንደዛ ነው ለዛ ጌም ውስጥ ያሉ ተጫዋቾች ናቸው እዛ ጌም ተጫዋቾች ናቸው ተነርቷል ነብራሩ እንጂ ይጫወታሉ ስለዚህ አይ ሲያስበሉ ነው ራሳቸው ዝም ብለው አይ ቋንቋን እንዴት እንደምትጠቀም ግልጽ ማድረግ አለበት አንዳንዴ ተጫውቶበት ይመስላል ሰው ላይ እንደዛ የሚያደርጉ ነው ይመስላል አለ እንደዛ የሚያደርጉም አሉ አዎ እኔ ልጠይቀው የነበረው እንሱን ነበር ሞቲቬሽናል ሄሬደንት የሚያስፈልገው ሰው አለ ሞቲቬሽናል ስፒኪንግ ቪዲዮዎች ማየት ምናምን የሚያስፈልገው ሰው አለ የማያስፈልገው ሰው አለ ገብቷል እኔ ግን አሁን እኔ ያየው ያሉት ከፍሎ የሚገባው ሰው ስካል ተጽተው ድረስ ይግባ እኔ አይዱ ማይ ያስፈልገኛል ባሉ ያገኝበታል ብሎ አንዴ ሄዱ ሁለቴ ሄዱ ሶስቴ ሄዱ ከተማረ እኔ ምን ይሸክል ተመቸው አይ እነሱ ባሉ ያገኙበት ቢሆን ነው ነው ማለት ሽቀላ ብቻ አይመስለኝ አዳማጩም የሆነ ባሉ ያገኝበት ይሸክል ሶስ እንደዛ አስኮነ ድረስ ግን ምን ማሸናፊ ነው ምንድነው ማሸናፊ ነው የሆነ መድኃኒት እያለ የሆነ እድሜ ማራዘሚያ ነገር ይሰጣል አይደል? ደጋግመ እንድትመጣ እንደዛ አይነት ነገር ቢሆንስ? እኔ ጥያቄ የነበረው እንደውም ሞቲቬሽናል ስፒከሮች የውጮቹንም ሁሌ የሚወብኝ ጥያቄ ከምንድን ነው? አለምሳሌ አንተ ሞቲቬት ታደርገኝ ትችላለህ? እናንተ አሁን ሞቲቬት ታደርጉኛላችሁ የምር? እናመሰግናለን። ምክንያቱም ከእንትን ጀምሮ ወደ ኋላ ተመልሼ አይቼው ቪዲዮዎቻችን እድገቱን እናንተንም ዝግጅት ምናምን ነገር እያየው እዚህ ላይ ስትደርሱ ኦዲየንሳችሁም ዴቨሎፕ አድርጓል ምናምን ነገር ሶ ኤኒ ዩቲዩብ መጀመር የሚፈልግ ሰው አሁን እናንተን እቺን 70 ምናምን ቪዲዮ ፖስት አድርጋችኋል 70 ምናምን ቪዲዮውን ወደ ኋላ ተመልሶ አይቶ አሁን ያላችሁበትን ቢያይ እዚህ መደረስ ይችላል ማለት ነው ምናምን የሚል ማስተማሪያ ነው አሁን ይሄ ሞቲቬት ያደርገኛል የሆነ ሰውዬ ግን ምን ይሰራ ከዚህ ፍስ ማላቀው አብዛኛው እንደውም ያልሰራ እና just public speech ማረግ ምናምን የቻለ ሰውዬ መጥቶ ሞቲቬት ላርጋችሁ ምናምን ሲል ፕላስ ደግሞ ይሄ ጉዳይ ላይ አልተማረ ሰው አሁን እንት ሳይኮሎጂ የተማረው ሰውዎች ትምህርት ነው ሌክቸር ነው የሚሰጡት ፕላስ አሁን እንትና ይመቸኛል ፓስተር ቸሪ ይባል ሰው ይጣጣል ፓስተር ቸሪ እስለት ዳር ነው የሚያማከ ሰው ይሄ ዳዊት ቸር ነው አወቁት አሁን ስለመሰለ ይመች ታርጌት አለው ወዴት እንደሚወስድ መንፈሳዊ ነገር ነው የሚነግር እየሰበከ ነው ግን ሞቲቬት ያደርጋል ስለተዳር ይነግራል ወይ ስለስራ ይነግራል ምናምን ነገር መፍትሄው አለ ባለተዳር ነው እሱ ባለተዳር ነው እንደው በመከራው ውስጥ አልፎ ነው የመጣው ምናምን ነገር አይደል ከዛ በዚህ ሁሉ ውስጥ ሶ ምን እንደሚጠቅመኝ ይሄ ሰውዬ ብትል ከራሱ አይደለም ይያወራ ያለው መንፈሳዊ ነገር አለ ገብቷል ይሄ ሄደ መፍትሄ ግን ወጥሮል የእግዚአብሔር ነው መፍትሄ መጽሐፍ ቅዱስ ነው ጸሎት ነው ይላል ሌሎቹ ወዴት ነው የሚመሩ just እንደ እንትን ነው ወደ ገንዘብ ነው ምን በሞቲቬሽን እንትን ይሰራ አይመስለኝም አይደል ነው ሊሰራ ይችላል ወይ የሰሩ ሰዎች ሊኖሩ ይችላሉ ይሄን እንትን መከራከር ከባድ ነው ማወቅ መቻል ግን አለብህ ሞቲቬሽን ወይቱ ጋር አቁሞ ወደ አክቹዋል ስራ መግባት አለብኝ የሚለው ነገር የምትሰማው ነገር አክሽን ከዛ በኋላ ነው ሞቲቬሽን ላይ አስማ ሞቲቬሽን የሚያስፈልገው ሰው አለ የሚባለው እንዴ ነው የሆነ ስቴጅ ኢን ዩር ላይፍ ወዴት መሄድ እንዳለብህ ስታት ምናምን ሊሆን ይችላል
ያ ነገር ብቻ ሙቭ አድርጎ ኦኬ እሺ አይ ካን ለርን ፍሮም ዲስ ወደ ከዛ ነገር ተምረ ያንን ኤነርጂ ከዛ ለተወስት ይችላል ግን አይ እሱ ያለ ሰመለሰ እዛ ምትከተል አይ እሱ ያለ ያለው ባለፈው ስመኝ ያለው ነገር ነው ስመኝ ባለፈው ትዚላችሁ እንደሆነ ሞቲቬት የሚያደርገኝ ሰው ከኔ ኩል ታክሲ የሚጋፋ ከሆነ አጥቀማ አሱ ነው ማለት እና እሱ እየደገመ ያለው ነው ፊሽን ውስጥ ሆነ እንዴት እኔን ይቻልኩን ትለኛለህ ማታቆ ነገር አሰበ በትዳሩ መከራ ይበላ ሰውዬ ስትዳር ሲያማክረ ወይ ተፋጣ ሰውዬ ያላገቡ ጨቅ ሰዎች አሉ ያላገቡ ምን ያማክሩ ይፈቷሉ ቢዝነስ አማካሪ ነው ማሚሉ ወጣስ ወጣስ ልጆች ያያዩን ምን ነው የሚያማክሩት ቢዝነስ የመጀመሪያ ቢዝነሳቸው ነው ለቢዝነስ ማማከር ሌጀንደር እዚህ ሰድ እ ወጣ ወጣ እኔ ነው ነው ስድብ ይችላል ገብቷል ኮሜዲ ላይ ተከማውል እዚህ ላይ ሰማች ችግር የለም ችግር ምንም ቢዝነስ ለማማከር የኔ አባት ያማክራል ቢዝነስ ለምን ያማክራል በጣም ብዙ ጊዜ ከስሮ በጣም ብዙ ጊዜ አትርፎ ምናምን ውስጥ ነው ያለፈው ብዙ ቢዝነስ መክሮ ምናምን ነገር የሰውዬ እንትነ ኢኮኖሚክስ ላይ ማር ይችላል ምናምን በልምድ ይሆናል ግን ምን ጋር ስትነካ ምን እንደሚፈርስ ምናምን ግን ያውቃል እንደዛ አይነት ሰው ቢመክርህ ልክ ነው እኔ ተነስቼ አስብ ስለ አይቲ ምናምን አላቀም ከዛ ስለ አይቲ ምናምን አማክራለሁ ብል ማለት ነው ከብታላ ምንም ኤክስፒሪየንስ አውቀቱም ምናምን በሌለህ ጉዳይ ላይ የሆነ እንግሊዘኛ የሞቲቬሽናል እንትን አንብበህ ምናምን ነገር አሪፍ አስተዳዳሪ ምንድን ነው አሪፍ መሪ ለመሆን ምን ማድረግ አለብህ ስላል አሪፍ መሪ አትሆን እና የነሱ ካውንተር አርጊመንት ምንድን ነው እዚህም የመጡ ሰዎች የጠየቅናቸው ሰው የሚያቆን ሁሉንም ነገር በኤክስፒሪንስ አይደለም የምትማረው አንዳንዴ አንብበ የምታነበው ነገር አለ ገብቷል ስለዚህ አንድን ዕውቀት ማካፈልም part of the job የሰራው አካል ብለው ነው የሚያስቡት ያ ፕላስም በቢዝነሱ ደግሞ ካየ ነው የቢዝነስ ኮንሰልታንት የሆነ ሰው ለምሳሌ necessarily business run አርጎ ማየት አለበት ለታስባለ ማለት ሲስተሞች ነው የሚዘረጋለት ይሄ ነው ማሰበው ይሄንን ነገር ለመስራት አሁን አንተ normally like your business so conk you have a vision alle betam concepts allo mtono mnamen alle alle na yihun beqa goal yihunen target memtat no keza bohala gin za ga lemehid mehid yallebe mengeduch allu like detailochu ma lataqo chilale field la yon ichilallu namen memmar allebe na business consultantochu basically mi yaregut yanen menged memrat ani gizi galleñ mekarakara gin betele etiopia ማርኬት ምናምንም ካያችሁት ብዙ ነገሮቻችን ራሱ አንድ ደራሲ ቀብንት በድሉ ይችላል ታውቃላችሁ የሱ ጓደኛ አለችኝ ነገረችኝ ብሎ የነገ ሲያወራ ይሰማውት ነው ይሄኛው የኢትዮጵያ ችግር ኦርደር ዲስኦርደር ነው በስልት ነው የተበላሽ በቃ ይሄ ታቀዶበት የተበላሽ ነው ይመስላል ስትሄድ መንገድ ላይ መቼም ሰው ይሄንን ሳያስብበት እንደዚህ ያህል ክራውድ አይፈጠርም የታሰበበት ነው ይመስላል ቅርጽ ያለው መዘጋጋት ነው መንገድ የሚዘጋጋው ኪሳራ ይሄ መርካቶ ገብተህ ማለት ነው ቢዝነስ አጥተህ መርካቶ መነገድ አትችልም የመርካቶ ንግድ ራሱን የቻለ ኦርደር አለው ገብቷላ ይሄንን ታዲያ እኔ ማቀው የሚገባኝ ምትረዳው በውስጡ በማለፍ ነው እንጂ ፕላስ ችግሮቹ መፍትሄዎቹ የሚመጡት በዛ ችግር ውስጥ ነው እዛው እየተሽከረከረ ነው ለምሳሌ ትራፊክ ላይት ተጨናንቆ ክራውድ ውስጥ ሹፌር እንደዛ እየተሰዳደበ እንደዛ እየተገጫጨህ ምናምን ሄደህ ነው የምትፈታው እንት ላይ አልተማርከውም ድራይቪንግ ላይ ስትወጣ ይሄ ክራውድ ውስጥ ምናምን ነገር አትማረው የኢትዮጵያ የትራፊክ ችግር ከነ ትራፊክ ነው ብለኩ ከነ ሰውየው ሳታጠፋ አስቆሞ የሚቀበልህ አለ አጥፍተህ መከራም ያበላህ አለ ከነሱ ጭምር አያስተምርህም አይደል እንት ድራይቪንግ ላይ ሺ ጊዜ ቢመክርህ የተቆፋፈረ መንገድ የቃልቲ መንገድ ምታቆጥ መከራበርጭ የምጣውት መንገድ እንትን ነው ከተል ችግር የለው እዚህ ጋር ከደረሱ ይውቁ እስካሁን ገዘሙን እንትን አይደለም ራሱን ይቻለ ዲስኦርደር እና ዲስኦርደርነቱ ደግሞ በጣም ኦርደር ያለው ማለት ነው ይሄ ተደጋጋሚ ሆነ ምናምን ነገር ገብቶኛል ይያልከ እንዴ እንዴ የሚመስልህ አይደል እና ይሄንን ችግር ገብተህ ካልሆነ በቀር በቢዝነስ ትምህርት በነባብ ምናምን ነገር መትፈታው ማለት እነሱ ነገሮች አክቹሊ በቢዝነስ ሰዎች ራሳቸው ጭንቅላት ሶልቭ የሚደረገው አላህ የሆነ ተሰጦም ነገር አለ ቢዝነስ ማለት ነው የሆነ ሰው ተነስተው ቢዝነስ ወይ አንትርፕረነር ብሎ ቢዝነስ ማለት ምናምን ማለት አይችልም ያስባለሁ ግን እነዚህ አሁን መንገዱ ላይ እንዴት አድርገ መሸጥ እንዳለብህ ወይ ምን ስራውን እንዴት አድርገ መስራት እንዳለብህ ምናምን ፕሮዳክትን እነሱ ነገሮች ከራስ ልምድ ምታቀው አለ እንደገናም ደግሞ ተሰጥቶም አለ ሚራዳ ነገር ማለት ነው ግን
ማል መንገደ ላይ አሁን ለምሳሌ እንዴት ምን አይነት ኤግዛምፕል ልስጥ መሰለ በመርካቱ ካየ ነው አንተ አሁን የሆነ ይሄንን ላስቲክ ለማመረትክ መሸጥክ ይሆናል ሐሳብህ ማለት ነው ከዛ ላስቲኩን ምታሰክብበትን ቦታ እንዴት ማግኘት እንደምትችል ለምሳሌ ቢዝነስ ኮንሰልታንቱ ያክማክራል ይሄ አሁን ኢሴንሻል የሆነ ነገር ነው ለቢዝነስ አይደለ ያንን ባለማወቅ ከአንድ ላስቲክ ላይ 50 ሳንቲም ምታተርፍ የነበረውን ወደ 80 ሳንቲም ልታሳድገው ይችላል ከብዛት ሲሆን ደግሞ ብዙ ነው ቢዝነስ ኮንሰልታንቶቹ ቤዚክሊ እንደዚህ አይነት ነገሮችን ነው የሚያግዙ በቃ ገብቷል አይደል ማለት ይፈልጋል ግን ይሄንን ሄደ ምናምን እንዴት እንደምትሸጠው ምናምን ሊነግር አይችልም እሱ አያንተ ስራ ነው አይ ቫልዩ እስካገኙበት ድረስ ሰዎች እኮ ቢሄዱ ችግር የለውም ግን የሱ ኮንሰርን ነው ይመስለኝ እና አንዳንዴንም ኮንሰርን ደግሞ ሆኖ ቀደም እንዳልኩ ነው ሰው እየተታለለ ነው ወይ ስለ ሁሉም ሰው ልጅት አይደለም ሁሉም ሰው እንትን አይደለም እስካም የሚያደርግ ሰው አለ በጣም እና ቀደም እንዳልኩ ነው ዛሬ 100 ብር ከፍለ ከዛ ፓርት 2 ደገ 200 ብር 300 ብር ይያልክ የሆነ ማትወጣበት ሉፕስ ከከተተ ከዛ በኋላ ደግሞ ይበለጠ ይሄን ማወቅ ፈልጋችሁ ሌላ ዲላክስ የሆነ ኮንሰርን ደግሞ በ200 ብር ነው የምትገባው አይ 2000 ብር ኩሪፍቱ ሄደን ለአንድ ሳምንት ምናምን ተብሎ እንደዚህ የሰራተኞችን ምናምን የሚያነቃቃ አንድ ትልቅ ሰው ስማንተክስ ጋር ምትሰራ ልጅ ከስራዋ ተባራለች በአቅም ማነስ ምክንያት ተብላ ማለት ነው እና አቅሟ ከፍተኛ የነበረች ልጅ ናት እዛ ገብታ ትሬኒንግ ወስዳ ደሞዛችሁን ጥፍ ማድረግ ትችላላችሁ አሁን ያላችሁበት ቦታ አይመጥናችሁ መለወጥ ምስሉ በመንፈሳችሁ እናንተ እንደመንፈሳችሁ እና መንፈሳችሁ እንት ነው ለቀቅ አርጉት እና ሌላ ስራ ፈልጉ አይነት ነገር ብሏት ጣላችሁ ስራውን አሁን ያላችሁበትን ስራ እና ለሷ እንደማይገባ ታመነች ለየተለየ ሱፐር ፓወር እንዳላት ምናምን ነገር ነው ምታምነው ምናምን ነገር ስራ ማቅረት ጀመረች ማርፈድ ጀመረች ጭራሽ የተጣተን የኛውን ስራ መስራት አልቻለች አሁን ያለችበት እና እንደለቀቀች ምናምን አቃለሁ ቅርብ ሰው ነው ማውራ እና ይሄንን ኤክስፒሪንስ ስላለኝ ነው ነው ይሄ ያስቸግር አይ ስራ አጥነቻው አው ምን እንደዛ አይገኝማ ለቀቀስ ከሆነ ያለበትን ስራ ከዛ እንዴ እንኳን ያለው ስራ መልቀቅ ምን በጣም ከባድ ነው ኢትዮጵያ ውስጥ ስራ እንዴት አለ ለከነ አስቸጋሪ ነገር አለ እና እሱ ያሳስበኛል ማለት ነው ያው እንግዲህ ልቦና ይስጣቸው ለሚሄዱትም ለሚሰሩትም አሜን ምን ይባላል ግን ትክክለኛ ትምርት ትክክለኛ ኮለማች ግን ከነዛ አይነቶቹ ጋር አንድ ላይ መፈረጅ እሱ ነው ማለት ነው ይሄ ሰልፍ ሄልፕ መጻፎች አብዛኞቹ ቀሽም ናቸው የተቆራረጁ ናቸው ምናምን የማይጠቅሙ ናቸው ግን ከዛው ውስጥ ደግሞ በጣም ይገራርሙ እኮ አሉ ሁሉ መጻፍ ኩል አይደለም ያ እና አሁን በምን አይነት እንዳገኝ ባገኛው ኢትዮጵያ ውስጥ ደስ ይለኛል መሰለ በቃ እኔ ምን መስራት እንደምፈልግ ታቃለ እንዴት አድርገም በጣም መስራት እንዳለብህ ታቃለ አለ አይደል በቃ ይሄ እንደዚህ ምናምን ጧት ምናምን እንደዛ አይነት ነገር ሳይሆን እነሱ ነገሮች ወረድ ይበቃ ጨርሳለ አንተ ግን ቤሲክሊ የሆነ አንተ ማታቃቸው ነገሮች ሊኖሩ ይችላሉ በትምህርት መልኩ መሰጠት ያለበት ማለት ነው እንደ MBA ኮርስ መሰጠት ሳይሆን እንዲ ሾርት ሲስተሞች ነገር ገብቷል ይሁን ለሲስት አሁን አንተ ያንተ ቢዝነስ በአመት 20 ሚሊዮን ያገኘ ከሆነ እንዴት ነው ወደ 50 ሚሊዮን መታሳደገው እንደዚህ አይነት አለ አይደለ ሲስተሞች እንዴት ነው መዘርጋት አሳድግ ከሚል ያንን ሲስተም መታሳደግበትን ሲስተም ነገር ገባ አይደለ ገቢ ምንጭ አሁን ለምሳሌ ደግሞ በወር የሆነ ሰው 10000 ከሆነ የሚያገኘው ወደ 20000 እንዴት ነው የሚያሳድገው የሚለውን ምን አይነት ስኪሎች ነው ማዳበር ያለበት እንደዚህ አይነት ነገሮች በትክክል መሰጠት አለባችሁ ያ አምናለሁ ተግባር ተኮር የሆኑ ነገሮች በቃ ተግባር ተኮር የሆኑ እንደ ሰፖርት ግሩፕ አይነት ነገር ለምሳሌ ቢኖር እኔ አሁን መድረስ መፈልግበትን ኦሬዲ የደረሰ ሰው ሊኖር ይችላል ገባ እና እነሱ ሰዎች በቃ ከዚህና ከዛ በላይ አይነት እንደዚህ አይነት ቢዝነስ ያላችሁ ወይ እንደዚህ አይነት ገበያ ያላችሁ ሰዎች ተብስበን ልምድ ምናምን እንቀያየር ምናምን አላ ከዛ ውስጥ ትልቅ ያለው ሰውዬ ደግሞ ለሁሉም ደግሞ ትምህርት ይስጥ በቃ ይሄ አሁን በጣም ትክክለኛ ቫልዩ ታገኝበታል ለኔ ፐርሰናሊ እንደዛ ቢኖር በጣም ተጠቀመበታል ቢዝነስ ላይ አርት ላይ ምናምን መስራት የሚፈልግ ሰው እኔ ሰጀሽን ሞቲቬሽን ማግኔት የሚፈልግ ከሆነ
ለምሳሌ እኔ በስታንዳፕ ኮሜዲ ብነግራችሁ የስታንዳፕ ኮሜዲ ሞቲቬት እንዲያረገኝ እንደ ሮል ሞዴል ወስደው ምናምን የራሴ ኮሜዲያን አለኝ። ምንድነው ያለፈቻቸው ፓዞች? እንዴት ነበሩ ስክሪፕቱን የሚጽፉት? እንዴት ፌል አረገ? እንዴት ሰክሰስ ሆነ? ምናምን የሚል ማለት ነው። አሁን እሱ ለኔ ትምርቴ ነው ምናምን ነገር ባየሁት ቁጥር አሁን የደረሰበትን ሰክሰስም ጭምር እና በልጅነቱ ያለውን ያያየውኝ እንትንላለሁ ከብቷላ ቴክኒኮች ይነግሩሃል ምናምን ምናምን ነገር። እኛም ሀገር አሉ አሪፍ አሪፍ ኮሜዲያንስ በኩሉንም እየደፈጠጥን አይደለም አማካሪዎች ነው አሁን በዙ ነው እ አሁን አሁን በዙ በጣም በዛ በዚህ አመት ከመናምን ውስጥ ግን ከቁጥር በላይ ሆኖ ማለት በጣም ደግሞ በፍጥነት ነው ተቀባይነት ያገኙ ያሉት ኦዲየንስ አላችሁ የራሳቸው ምናምን እና እንትንም ሊል ይችላል ከብቷል ማህበረሰብ ውስጥ እንደዚህ ነገር ትሬንድ ከሆነ አንዳንዶች የሚከራከሩት እኮ ሞቲቬሽን ይሄ ሰልፍ ሄልፕ መጻፎች አደንዛጆች ናቸው ሁላ ብለው የሚከራከሩዋል እንድትሰራ ያደርጋል አላችሁ ድራግ ነው እንድድራግ ነው ኢፌክት አላችሁ ያ እና እንደዛ ሁላ የሚሏል ሊያደነዙን ከሆነ መንቃት አለብን ማለት በቃ ሰልፍ ሄልፕ ላይም ልክ እንደዚህ እንደ ሞቲቬሽናል ስፒከሮቹ ሌላ ሰው ላይ እንደሰራ አይተው ኮፒ አድርገው እሱም የራሱን ስም ጽፎ ሌላ ኮፒ እንደነው ታይትል ሌላ ሰጥቶት ከቨር ኮፒ ሌላ ሰጥቶት ዝም ብሎ ያትማል አብዛኛው እንደዛ ነው ግን እኔም ከሰልፍ ሄልፕ ላይ ይጣቀሙ መጻፎች አሉ አሏቸው ገብቷል ግን ያው እሱን ማግኔት መቻል ማለት አይ ቲንክ ይሆነ ዲሰርን ማድረግ መቻል ሆነ አሁን ለምሳሌ የሆነ ሰው ራሱን ማሻሻል በጣም ከወደደ ሰልፍ ሄልፕ ብቻ ማንበብ አለብኝ ብሎ ሊያስብ ይችላል እኔ ራሱ ያለፍኩበት ፌዝ ነው ይሄ እኔ በቃ ፐርሰናል ዴቨሎፕመንት ካልሆነ ምንም አይነት መጻፍ አላል ወይ ምንም አይነት ነገር አላይም ምናምን አለ አይደል ከዛ እንደዛ ስትሆን አን ፓተርኖችን ኖትስ ታደርጋለህ በቃ ማለት ምን ምን እንደሚነግሩ አዎ አሁን ያለ ቻፕተር 1 ነው ይላል አዎ ቻፕተር ቪዲዮቹ ላይ ምናምን ባክግራውንድ ድምጾቹ ምናምን ኖትስ ታደርጋለህ አንበሳው ይሄደ ምናምን ነገር ነገር ማንተን ይያል ግን አሁን ቲክቶክ ላይ ያው ጌኒንግ ፎር ዩ ቲክቶክ ትንሽ ማንነት ሪፍሌክት ያደርጋል አንድ ፖስት ነበርኝ የዩቲዩብ ሪኮመንድ የሚያደርገኝ ቪዲዮ አሳየኝና ማንነትን ነግራለሁ ዩቲዩብ እና ቲክቶክ እንደዛ ናቸው ኤግዛክትሊ ኤግዛክትሊ ናው የኒጋ ብትገባ ሞቲቬት የሚያደርጉ ነገሮች ልታግል ታይችላል ይመቹኛል በየምር እና ለምሳሌ ጧት ተንደዚህ ታይቼ ከሆነና ስፖርት አሁን ልስራ አለ ልስራ ያልኩኝ እንዲ ፎር ዩ ፔጅ ላይ አትስ ካውንተኝታል እንዴ ተነሳ ሲለ ቲውነቱን እኮ ነው ምናምን ያሰብከውን ነገር ረሳው እንዴ ምናምን አላማዎች ረሳቸው እንዴ ሲለ ኦፍ ኮርስ እንዴ ምናምን ቢብድግላሉ እዛች ጋር ማለት ነው እዛ ሜቢ የ 5 ሰከንድ ሞቲቬሽን ነው ቀኔን ልትቀይር ይችላልች ዩ نو እሱ ልክ ነው እና አሪፍ የሚሰሩትን እየተከተሉ ይሄን ነገር የሚያስፈልጋቸው ሰዎች ካሉ እንትም ማለት እንግዲህ አጥልሉ ራሳችሁ አጥልሉና አጥልም መምረጥ መቻል አለው ሌላ የምታስተዋውቁ ቻናል አለ ሞት ከዩቲዩብ ሌላ ከሞቲቬሽናል ስፒች እኩል ደግሞ ስታንዳፕ ኮሜዲ መተው ይዩ በጣም አዎ መቼና መቼ ነው ያለው ገና እንትን ነው ቀናዎቹ ተቀያሪ ናቸው ኤግዛክት ቀን የላቸው ግን ሽፍታና ፈንድቃ ነው ሙአዝ ጀማል ብለው ኢንስታግራም እና ፌስቡክ ላይ አለው በደንብ ፕሮሞት አደርጋለሁ ምናምን እሱ ላይ ከዩቲዩብ ላይ ምናምን ቼክ ያርኩ ሊንኩን እናስቀምጥላችኋለን ያስ ስለመጣ እናመሰግናለን በጣም ግን ጠይቆ የቀረበ ሰው አለ ከዛ አልመለስከም ሌላ ሶሻል ሚዲያ ፈልጌ ነበር እዛ ላይ የለህ ቲክቶክ ላይ የሆነ ኢንስታግራም እናም ሊንክ ያደርጋሉ እንደዛ የለህ ነበር የሱን ቻናል ላይ ሆን ይችላል ነገር በዛ ሳይ የራሱ ነው ሙአዝ ይል ነበር ኦኬ አው እና ቴክስት አድርጌል ነበርና ያው አንተ ጠይቀህ እንደመጣ አታስቡ ጠይቄ ነው የመጣው አይ እኔ በጣም እንትን ስለምታረጉኝ ነው የምሬን ነው ያልኩት ቀደም ይሄ ቪዲዮአችሁ ምናምን ሳይው በተለይ ራሴን ዩቲዩብ እና መጀመር ከፈለኩ በኋላ ያሉትን እናም ቼክ ማድረግ ጀምሬ ነበር ከዛ ፊት እናንተን አያያለሁ ግን እነዚህ እንዴት ነበሩ ምናምን በስካይፕ ነገር በዙም ምናምን በዙም ምናምን ስናይተዋል አላ ደፋር ናቸው ያዩኛል ብለው ቪዲዮ ታያሉ በልቀቃቸው ራስ ይያል ኮቪድ ነበር አዎ ኮቪድ ታይም ነው እና በጣም ብዙ ሰው እንትን ያለበትም ነው ኮቪድ ታይም ነው ወደ ዩቲዩብ ቲክቶክ ነው የገባው እና የሚጠበቅም ነው ምናምን ግን በቃ ራሳችሁ እንደ ሲሪየስ ወስዳችሁ ምናምን ነው
ስካይፕ ይወጥ አረ ድፍረት ይልቀዋለሁ ድራውልን ላሳደረሰ ስንባባል እኔ አስተውሳለሁ እሺ አረግባውና ማብራት ይጠፋፍ ደሞ አንዳችን ጋር ማብራት ይጠፋና በቃ ፍብላ ካልገስ ቀራለ ማብራት ጠፋበት መሰለኝ አታው ረጅም መንገድ ነው የመጣው አው እና ከዛ በኋላ ይሄንን ራሱ ስቱዲዮ ምናምን ነገር ወንዴ እንትን ወንበር ስታረጉት ምናምን ማይክ ሲያስቸግራችሁ እያየሁት ነበር ያሳለፈ ሁለት ሰዓት ሙሉ አልሰማው ይችላል አንዳንድ ቪዲዮ ግን በጣም አይ ግን በጣም አሪፍ ነው እንትናችሁና ስለመጣው ደስ ብሎኛል በጣም ስለመጣው በጣም እናመሰግናለን ከስፔሻል በኋላ ደግሞ ተመልሰህ ትመጣለህ ብለን እናስባለን ምንም ጥያቄ የለም እንጋብዛለን እንዴ ትጋብዛለህ ፍትሩ ማሳጠው አዎ አረ ብሉና እዛ ካልተገኘ ፍትሩ ነበር ማለት አይ ይጋብዛሉ በጣም እናመሰግናለን ለማንኛውም የዛሬው ኤፒሶድ ይህን ይመስል ነበር One love.